እሷን ለማግኘት ሲሄድ ጩቤ ይዣለሁ አልዋሽም፣ በትር ይዣለሁ አልዋሽም፣ በትር ይዣለሁ አዋ ይዣለሁ። ከዛ ልክ ሳስረዳው፣ ከዛ ልክ ተናዶ ልክ ጩቤውን ሲያወጣ እኔ ሩጬ ሄድኩኝ። ኢማጂን አስባለሁ፣ አንተ ስላፈቀርክ ስለወደድክ ሌባ በድንጋይ አንዱ ደግሞ የሚከተለኝ በሞተር ነው። ይህን ፊልም አይመስልም? ከዛ መተንፈስ አልቻልኩም። ዞርኩና ለሚመራው ልጅ ማለት ነው፣ አምስት ዓመት እኮ አፍቅሬት ከድታይ ነው በእናታችሁ ተውኝ አልኳቸው። ነው ይመች ወንድሜ ሩጥ አብሽ። ልክ ተማሪው ሲበተን ለካ ዘ ሴም ታይም እንደኔ እሷን ሊያወራት የሚጠብቅ ልጅ አለ። ለምንድን የጓጓሁት ግን ብዬ ራሴ ስጠይቅ ይገርመኛል። ስለምትወዳት እኮ ነው ከልብ ነው። እንደምከተላቸው አያውቁም አያውቁም፣ ግን እኔ እያንዳንዱ እንቅስቃሴያቸውን እያየሁ። እሺ ልክ እሷ ወደ ቤቷ ገባች፣ እሱም ወደ ቤቱ ሄደ። ከዛኔ ተመልሼ በባዶ ማለት ነው። አንድ ወንድ ብዙ ሴት ከጠበሰ ምናምን ጀግና ይባላል። እየተቃሚ እየተጨበሰ ምናምን ከእንትና ጋር ተኝቷል፣ እዚች ጋር እኮ ተኝቻለሁ አድሬያለሁ ምናምን ማለት የሆነ በቃ እንደ ኩል ነገር ይታያል። እንደ ሰው ሳስብ ሃይስኩል ላይ ባትረዳኝ እኮ አይገርመኝም ብዬ አስባለሁ። ለመሰለ እድሜዋ ስንት ድሮ ታውቃል? 15 ዓመት ሆነ። ጂሰስ ወንድ ልጅና ሴት ልጅ አንገናኝም። ኢኮኖሚ ችግር አለ፣ ላይፉ ተማሪ ነህ። ከዛ ላይ እስኪ አፍቅረህ አስበው እስኪ። በአስደናቂው የጥንዶቹ ታሪክ አብዛኞቻችሁ ተገርሟቸዋል። ዛሬ ደግሞ ሁለቱም በማኔዝዋል እሸቱ ግቢ ተገናኝተው ታሪካቸውን ያወራሉ። ልብ በሉ፣ 9 ዓመት የፈጀው የፍቅር ውጣ ወረዳቸው አልፎ በቅዱስ ቁርባን ተጋብተው ታሪካቸውን እዚህ ለእናንተ ሊያጋሩ ተገኝተዋል። አብራችሁን ቆዩ፣ የትም እንዳትሄዱ። ሰብስክራይብ ሳታደርጉ የምትመለከቱ ካላችሁ ሰብስክራይብ አድርጉና ቻናላችሁን አሳድጉ። ቻናላችን ሲያድግ ትልልቅ እንግዶችንና የሚገራርሙ ታሪኮችን ወደ እናንተ እያመጣን እናንተን እናገለግላለን። አሁን ወደ ፍቅር ታሪኩ። እንኳን ደህና መጣ። አንተን ነው እሷ ጋር እንኳ ብዙ ስጫወት ነበረ። እንኳን ደህና ቆየህ። ማኔዟል የምትወዳትን ሴት አግብተ አሁን ከጎን ቁጭ ብላለች። ምን እየተሰማ ነው? በጣም ደስተኛ ነኝ። አሁን ላይ በዛ መንገድ ያን ሁሉ ነገር ሳክሪፋይ አድርጌ ፍጻሜው ግን በእንዲህ አይነት መልኩ ሲጠናቀቅ በጣም ደስ ይላል። በአንድ ወቅት በጣም ብዙ የደከምክለት ነገር፣ ዋጋ የከፈልክለት ነገር፣ በብዙ ውጣ ውረድና ቻለንጅ ውስጥ አልፈ ግን የመጨረሻው ደስቲኔሽን ፖይንት በእንዲህ አይነት ወይ ሲጠናቀቅ አንድ ብልብብል የሚታመን ነገር አይደለም። ሶ አሁን ላይ አም ሶ ሃፒ። ያው እግዚአብሔርን በጣም አመሰግነዋለሁ። እግዚአብሔር ምንድን ነው የምትለው? በቃ እሱ ሁሉን ማድረግ ይችላል። ባይዙ ያኔ ለእሷ ያን ሁሉ ነገር ዋጋ ስከፍል እኔ የምጓዝበት የአስተሳሰብ ዳይሜንሽን እና አምላክ የሚያስብበት የአስተሳሰብ ዳይሜንሽን አንድ አልነበረም። ያኔ በራሴ የህይወት መስመር ነበር ስጓዝ የነበረው። በራሴ የህይወት መስመር ተጉጀ ግን ሊሳካ አልቻለም። ስለዚህ በዛ ቅጽበት እኔ የወሰንኩት ውሳኔ ምንድን ነው? ዋጋ ከፍያለሁ፣ ደክም ያለው ወጥቻለሁ፣ ለፍቻለሁ። ነገር ግን ፋይናሊ በዛ መንገድ ሲበላሽ ነገሩን አምኜ ተቀበልኩ። አንዳንዴ በጣም የደከምክለት ነገር የማይሳካበት ኦፖርቹኒቲ ከተፈጠረ አምነህ መቀበል አለብን። ስለዚህ እኔ አሁን በህይወት የተማርኩት ነገር ምንድን ነው? አንድን ነገር አብዝተህ ፈልገኸው መጨረሻ ላይ ግን የማይሳካበት እድል ከተፈጠረ ህይወት የሰጠችህን መስመር ተቀብለህ መጓዝ መቻል አለብን። በዛ ሞመንት ላይ አንተ የምትጓዝበት መስመር እውነት ከሆነ በአንድ ወቅት ያጣኸው ያ ነገር ተመልሶ ወደ አንተ ይመጣል። ስለዚህ ለዘመናት የደከምክለት ነገር ሲበላሽ አምነህ መቀበል መቻል አለብህ። አምነህ ስትቀበል ወደ አንተ እንደገና ፍሎ የማድረግ እድሉ 99% የተረጋገጠ እውነት እንደሆነ አምኛለሁ ዛሬ ላይ በውስጤ ማለት ነው። የአምላክ ከኔ ልፋት ይልቅ አምላክ በህይወቴ ላይ የሰራውን ስራ ስመለከት ከኔ የአስተሳሰብ ዳይሜንሽን በላይ ነው እና እኔ ክርስቶስን በጣም ነው የማመሰግነው። ምክንያቱም በዛ ጊዜ ያን ሁሉ ነገር ደክሜ ፌል ሲያደርግ የወሰድኩት እርምጃ አለ አይደለ? በዙሪያ ፋሚሊ አለ፣ ጓደኛ አለ፣ ቤተሰብ አለ። ያን ሰው ጀጅ የሚያደርጉበት መንገድ እጅግ በጣም አስቸጋሪ ነበረ። ምክንያቱም ሰው ፍርድ የሚሰጠው የሚታየውን ነገር አይተው ነው። እኛ ምን ብዬ አስባለሁ፣ ማንም ሰው በህይወት ዘመኑ ሲኖር የሚታየውን ነገር አይቶ ፍርድ መስጠት የለበትም ብዬ አስባለሁ። በዚህ ዘመን ግን ሰው ፈራጅ ነው። የሚታየው ነገር ተመልክተን ፍርድ መስጠት አላስፈላጊ እንደሆነ በህይወት ያረጋግጫለሁ። እኔ ጋር እውነት ስለነበረ ነው እሷ እንደገና ተመልሳ ወደ ህይወት ልትመጣ የቻለችው። ስለዚህ ማንም ሰው በልቦና ውስጥ እውነትን ተሸክሞ የሚጓዝ ከሆነ የጊዜ ርዝማኔ ሊወስነው ይችላል እንጂ የሚያሸንፍበት እድል ክፍት ነው ብዬ ነው የማስበው። ይህን ነው
በህይወት ያረጋግጥ። ህፃኑን ዩኒቨርሲቲ ድገባ ያለውን ከኋላዋ እየተከተለ እንደሚወዳት የሚነግራት፣ አንድ ቀን ደግሞ ተመርቄ እሷን አገባታለሁ ብሎ በእያንዳንዱ ቀን አስቦ ኢማጂን አድርጎ፣ ከዛ ደግሞ ሲያጣት የደበደበውን ታደሰን ብታገኝ ምን ትላለህ? አሁን ላይ ሆኜ አዎ፣ ይህንኛው ታደሰ ያንኛውን ቢያገኝ ምን ብለህ ነው የምትመክረው? ያኔ ሊደበድብ እየሄደ እያለ ብታገኘው እንደው ጩቤውን ይዞ የታባቷ ምናምን። ምን መሰለህ፣ ሰዎች ያስተሳሰብ እድገታቸው በፕሮሰስ ነው። ለምሳሌ አንድ ተክል ተከልከው፣ ተክሉ ከተተከለ በኋላ ዛፍ የሚሆነው ዊዝን ሾርት ፔሪድ አይደለም። የራሱ ፕሮሲጀሮች፣ የራሱ ፕሮሰሶች አሉ። ስለዚህ ያኔ የሃይስኩል ተማሪ ሁኜ ለህይወት ያለኝ መረዳት፣ ለፍቅር ያለኝ ግንዛቤ፣ ነገሮችን የማከናወንበት መንገድ የሚወሰነው በዛ በነበርኩበት የእድሜ ሁኔታ ነበር። አሁን ላይ እዚህ ጋር ተቀምጬ የድሮውን ታደሰ ሳየው በጣም ይገርመኛል። አሁን ያን ታደሰ አሁን ላይ ባገኘው ምን ብዬ እንደምመክረው ታውቃለህ? አሁን አይ ነው ህይወት ማለት ምንድናል። አሁን ባይዘ አሁን ላይ ያለ ግንዛቤ ለህይወት ያለ ግንዛቤ ምንድን ነው? በህይወት ውስጥ መወለድ አለ፣ መሞት አለ፣ ማጣት አለ፣ ማግኘት አለ፣ ጨለማ አለ፣ ብርሃን አለ፣ ስኬት አለ፣ ውድቀት አለ፣ ማጣት አለ፣ ማግኘት አለ። በህይወት ውስጥ ምንም አይነት ቋሚ ነገር የለም። እዚህ አንደርስታንዲንግ ላይ የደረስኩት አሁን ላይ ሆኜ ነው። ምን ትላለህ? በመጽሐፍ ቅዱስ አይተህ ከሆነ ጳውሎስ ምን ይላል? ልጅ ሳለው እንደ ልጅ አስብ ነበር ይላል። ልጅ ሳለው እንደ ልጅ አስብ ነበር፣ አሁን ግን አድጌያለሁ እንደ ልጅ አላስብም ይላል። ያኔ እኔ ጋር እውነት ቢኖርም ግን ነገሮችን የማደርግበት መንገድ ሰዎች በዛ በነበርኩበት ሌቭል ጀጅ ቢያደርጉኝ ደስ ይለኛል። አሁን ላይ ደግሞ ታደሰን አሁን ባለበት ሌቭል ጀጅ ቢያደርጉት ደስ ይለኛል። ህይወት እንደዛ ነው የምረዳው። በህይወት ውስጥ ምንም አዲስ ነገር የለም። ግምን ትለዋል። ምን ብለህ ትመክረዋለህ? የድሮውን ታደሰ ስለ ድሮ ታደሰ ሳወራ በታደሰ እድሜ ዙሪያ ያሉ ሌሎች ወጣቶች አሉ፣ ሴቶች አሉ። ለነዛ የምመክራቸው ለምን ምን መሰለህ፣ ለምሳሌ ዩኒቨርሲቲ ላይ ሆነው ሊሆኑ ይችላል፣ ሃይስኩል ላይ ሆነው ሊሆን ይችላል። በየትኛውም የህይወት ክስተት ውስጥ ወደ ፍቅር ትራክ ቢገቡ ማድረግ ያለባቸው ነገር ብዬ የማምነው የመጀመሪያውና ትልቁ ነገር ልባቸው ላይ እውነትን ማስቀመጥ አለባቸው ብዬ አምናለሁ። ከእነሱ የሚጠበቀው ትልቁ ነገር መጀመሪያ ልጅቷን ወዳታለሁ፣ አፈቅራታለሁ፣ የእኔ መሆን አለባት ብሎ ካሰበ ያ ልጅ በሃይስኩል ደረጃ ሊሆን ይችላል፣ በዩኒቨርሲቲ ሌቭል መጀመሪያ ልቦናው ላይ እውነትን መጽነስ አለበት ብዬ አስባለሁ። አንድ ሰው ልቡ ላይ እውነትን ከጸነሰ የተለያየ ፈተና ቢኖርም፣ መከራ ቢኖርም፣ ችግር ቢኖርም ያ ሰውዬ መጨረሻ ላይ ያሸንፋል የሚል እምነት አለኝ። ከኔ ከህይወት ተሞክሮ አንጻር ማለት ነው። ሰው ላይፍ ጅማሬዋ ነው የሚታወቀው፣ ፍጻሜዋን ግን አይታወቅም። ለምሳሌ አሁን እኔ ያኔ እንደዛ ተናድጄ የደከምኩለት ነገር በዜሮ ተባስቶ ምናምን ህይወትን ስጓዝ እኔ የማውቀው ዛሬን ነበር ያኔ። ነገን የሚያውቀው ደግሞ አምላክ ብቻ ነበር። ሰው አሁን ላይ ያለ የመረዳት ምንድን ነው? ህይወትን የምታውቀው ጅማሬዋን ብቻ ነው። ፍጻሜዋን ማወቅ አትችልም። ጅማሬህንም ፍጻሜህንም በእርግጠኝነት የሚያውቀው የፈጠረ ጌታ ብቻ ነው። ያኔ አሁን ፍጻሜ እንዲህ እንደሚሆን ባቅ ኖሮ አልናደድም ነበር፣ አልበሳጭም ነበር፣ አልጨነቅም ነበር፣ ሌላ ፌክ የሆነ ማንነት ውስጥ አልገባም ነበር። ሰው ስለሆንኩ ነገን ማወቅ ስለማልችል ነገን የሚያውቀው አምላክ ብቻ ስለሆነ በዛ መንገድ በክርስቲያኒዝም አስተሳሰብ መሀሉ አይነገርም የሚል ኮንሰፕት አለ። በጣም ወደው ኮንሰፕት ነው። አሁን ሰዎች በችግር ላይ ቢሆኑ መሀሉ አይነገርም፣ በህመም ውስጥ ቢሆኑ መሀሉ አይነገርም። ፕሮሰስ በየትኛውም የህይወት ትራክ ውስጥ ብትሆን ወይ ጅማሬህን ብቻ ነው የምታውቀው። መሀሉ በእግዚአብሔር እጅ ነው ብዬ አምናለሁ። እና እንደዛ ነው የማስበው። ራሱ መጽሐፍ ቅዱስ ላይ እኮ ጅማሬ ታናሽ ቢሆንም ፍጻሜ ግን ታላቅ ነው ይላል። ሌላ ቦታ ደግሞ ጠቢቡ ሰለሞን ይላል ከነገር ጅማሬው ፍጻሜው ይሻላል ይላል። ገብቷል? የእናንተ ጅማሬ ጥሩ አልነበረም፣ መንገጫገጭ ነበረው፣ ግጭት ነበረው፣ ፍርድ ቤት እንደማለት ቆሞ አትድረስባት መባል ነበሩ። እንደምትወዳት እንደምትሞትላት እያወቅ አትንካት፣ እሷ ጋር አትደውል ማለት ገባ በጣም ፔንፉል ነው። አዎ እንደ ሱስትር ምን ትዛሬ መሰለ፣ በህይወት የተከሰተውን እያንዳንዱን ሞመንት በጣም ነው የማስታውሰው። ታረቁ ተብለን የማዘርንና የፋዘርን ጉልበት ስስም የእሷ ነው። አንድ ዘመዴ ምን አለ፣ አይ በጣም ይገርማል፣ ሰው በሰርግ ሰዓት ጉልበት ይስማን እንጂ ሰው ተጣልቶ በጸብ ሰዓት ጉልበት ይስማል፣ የእነዚህ ልጆች ፍጻሜ የሚያውቀው ቅዱስ ሚካኤል ብቻ ነው ምናምን ሲል በጣም ነው ይሄ ሰውዬ አሁን ላይ ሆኖ ሳየው እዚህ ፕሮፊት ነብይ ነው ይሄ ሰውዬ ብዬ አስባለሁ። ምክንያቱም የመጀመሪያው ኢንተርቪው ላይ ነግሬሃለሁ፣ እመነኝ ይህን ሁሉ ነገር ዋጋ ከፍለህ
ባንድ ወቅት እቺ ልጅ ያስተሳሰብ ዳይሜንሽኗ ሲያድግ ያላት አዌርነስ ሲጨምር ወደ አንድ ትራክ እንደምትመጣ እርግጠኛ ነኝ አለኝ አንደኛው ሽማግሌ። ሆኖ አየሁት የተባሉት ነገሮች በሙሉ ይገርመኛል። እና የእግዚአብሔር ፍቃድ ነው ብዬ ነው የማስበው። ባይ ጀነሬሽኑን ታውቀዋለህ፣ ዩኒቨርሲቲ ላይ ላይፍ አለ፣ ሃይስኩል ላይ ላይፍ አለ። በእያንዳንዱ የህይወት ሞመንት ላይ ሰው ጋር ትተዋወቃለህ፣ ትገናኛለህ። ኔትወርኩን ታውቀዋለህ፣ ኮኔክሽን በጣም ብዙ ነው። ግን የትኛውም አይነት ኮኔክሽን ቢኖር ለአንተ የተጻፈልህ አንዲት ህዋን ብቻ ናት። ሰው እሷ ያው እግዚአብሔር ያው ለእኔ እግዚአብሔር ለአንቺ እሱን ጽፏል ብለሽ ታስቢያለሽ? እሱን ለአንቺ የጻፍ ይመስልሻል? እንዴት ነው ያወቅሽው? ያንቺ ሰው ይሁን አይሁን እንዴት ነው የተረዳሽው? እንዴት ነው የገባሽው? እንዴት አወቅሽ? ያው ማለት በዛ መንገድ አልፈን መጨረሻው ይሄ መሆኑ ብቻ በቃ ፈጣሪ ፈቅዶት ነው ወይ በቃ ለእኔ ብሎት ነው የሚል ነገር አለኝ። በዛ አንድ እንትን ያልኩበት ነው። እንግዲህ ቀጣይ ያለውን ደግሞ ፈጣሪ ነው የሚያውቀው፣ ከዚህ በኋላ ያለውን ማለት ነው። አዎ። ከተጋባችሁ ስንት ጊዜ ሆናችሁ? አሁን ከዘርጋችሁ በኋላ አይደለ? አሁን አንድ አራት ወር ሆኖታል ማለት ነው። ከመጋባት በፊትና ከመጋባት በኋላ ልዩነቱ እንዴት ነው? ፍቅር ቀንሷል? ይሄ ልጅ እንዴት ነው? በእውነት እንዴት ጨምሯል ማለት ነው? ይደውላል፣ ኬር ያደርግልሻል፣ ይደውላል። እንዴት ነው ደስታ እንዲህ ካገባት በኋላ? ባይዘወይ በእኔ ኢንተርፕሬቴሽን፣ በእኔ አንደርስታንዲንግ ፍቅር ፍቅር ነው። ፍቅር ነው። ለምሳሌ እግዚአብሔር ፍቅር ነው። የእግዚአብሔር ማንነቱ ደግሞ አይመረመርም። ሰው እኛ ፍቅርን የወሰድነው ከማይመረመረው ማንነቱ ቀድተን ነው። ፍቅር ለዘወትር አይወድቅም ይላል ጳውሎስ። አይወድቅም። ፍቅር ይታገሳል፣ ቸርነት ያደርጋል። በየትኛውም የህይወት ቻለንጅ ውስጥ ቢያልፍ ፍቅር አሁንን ሳይሆን ነገን ነው የሚያየው። ፍቅር ኤቨር ነው አደኢንድ ማለት ነው። እውነተኛ ፍቅር ልቤ ላይ ያለ ብዬ ስለማስብ እስከ መጨረሻ የህይወት ፍጻሜ ድረስ ያው ምድር ላይ 70 ዓመት 80 ዓመት 60 ዓመት ያው እኖራለን እንደ እግዚአብሔር ፍቃድ ማለት ነው። ሰው ያው እስከ መጨረሻው ያው እኔ ጋር እውነት ስላለ እንደዛ ነው የማስበው። እሷስ እንዴት ነው ግን ካገባት በኋላ ወርዝ ታደርጋለች ወይ? ያ ሁሉ ድካም ዩኒቨርሲቲ ምንም ሴት ጋር ሳትጠጋ አየህ፣ ትልቅ ከባድ እኮ ነው። ብዙዎቻችን ዋጋ አንከፍልም። አይን እንዲያርገ እሷን ለማስደሰት ትምህርት ቤት ገብተ ከእንደገና ደግሞ መተ ስትጠይቅ እምቢ ብላ መተው ትችል ነበር። ብዙ ሰው እንደሚያደርግ ድንገር እሷ ተመልሳ እንደምታፈቅረው ካወቀ ይበቀላታል። የታባቱ እንዲያርጋኛ ወርደኝ እንዲ ብላኝ ብሎ አውቆ እንደምንም በፍቅር ያስነድፋትና ይበቀላታል። አንተ ጋር ግን ያን ነገር አላየውም። ምን መሰለህ ባዜው፣ የ9 ዓመት ታሪክ አእምሮህ ደሴም ታይም ፕሮሰስ አድርጎ የሚጨርሰው ታሪክ አይደል። እና ለእሷ የከፈልኩት ዋጋ ይገርመኛል። በአንድ ወቅት ቆቦ መድኃኔዓለም ቤተክርስቲያን በኦርቶዶክስ አስተምሮ ሜሪዮሎጂ አለ፣ ነገረ ማርያም ትምህርት ይሰጣል ቅዳሜና እሁድ። ሜሪዮሎጂ፣ ክሪስቶሎጂ፣ ስለ ነገረ ክርስቶስ፣ ነገረ መላእክት ቅዳሜና እሁድ የትምህርት እስኬጁል አለ መድኃኔዓለም ቤተክርስቲያን። የሰንበት ተማሪዎች ይመጡና መምህራኖች ይመጣሉ። በጣም አስገራሚ የሆነ ቤተክርስቲያን መምህራኖች አሉ። እና እዛ ፕሮግራም ላይ የእሷ ጓደኞች ይመጣሉ አቴንድ ለማድረግ ትምህርቱን። ስለዚህ አሁን እኔ በአንድ ድንጋይ ሁለት ወፍ የሚባለው ነገር አለ አይደለ? ምክንያቱም እሷ እኔን በምን አይነት መንገድ እንደምትረዳኝ ገብቶሃል አይደለ? ታዲ ምን አይነት አይደንቲቲ ያለው የሚለውን እውነት ለማረጋገጥ ፕሮግራሙን ሂጅ አቴንድ አደረግ ነበረ። ያን ማድረገው እንደታቃለ ይሄ ልጅማ በጣም ስፒሪቹዋሊ በጣም ስትሮንግ ነው፣ አካዳሚካሊ በጣም ጎበዝ ነው፣ ያለው ፐርሶናሊቲ በሙሉ በጣም አስገራሚ ሰው ነው እንዲባል ነው እንዲባል እንጂ ነገረ ማርያምና ነገረ ክርስቶስን ፈልጋለ ለሚልከው ግን ነገረ ፍቅርም አለ እሷ ያው ከዛ ደግሞ ሰርቶልኛል ማለት ነው። ሰርቶልኛል ያ ለመሰለ አንድን ነገር አብዝተህ ከፈለግከው ወይም ደግሞ ልብ ውስጥ መሻት ካለ እንዲሳካ ገብቷል፣ የማትፈነቅለው ድንጋይ የለም። ስለዚህ እሄዳለሁ፣ ከጓደኞቿ በጎን እቀመጣለሁ። የሆነ ጓደኛ ያለ አፈወርቅ የሚባል ጓደኛ አለ፣ አብረን እሄዳለን። ለተመሳሳይ በቃ ሚሽናችን አንድ ነው። ልጁ ጋር የምንሄደው ትምህርትም እንማራለን፣ የእሷ ጓደኞችም እንዲያዩን ነው የምንሄደው። ከዛ እንሄዳለን፣ ትምህርቱን በስርዓት እንከታተላለን። እነሱ ጋር ያው ኮኔክሽን ፈጥረን ምናምን ከዛ በተዘዋዋሪ መረጃው ይደርሳታል ማለት ነው ለመሀሌ። ሰው ምንድነው እሷን መሸር፣ የኔ ፋንዳሜንታል ጎሌ ምንድነው እሷ ለእኔ ያላትን አስተሳሰብ መሸርሸር ነው። እሷ ወደ እኔ የምትመጣበትን መንገድ ሁልጊዜ የማሰላስለው እሷ ወደ እኔ የምትመጣበትን መንገድ መፍጠር ነው። ስለዚህ ቤተክርስቲያን ላይ እሄዳለሁ፣ እንድታየ ብቻ ሳይሆን እሷ ትሄድም ቤተክርስቲያን
አንዴ በጣም ተሄደው ማታ ስለሆነ ማታ ደሞ ቤት እንደሄደ ተናይሉ አይፈቅሩልሽ አው ይመሻል ብቻሽን መንገድ ላይ የሆነ ነገር ቢፈጠር ነው አሚል ስላለ ማታ ብዙ ጊዜ አልሄድም እሺ ጓደኞቼ ነሄለን ይሄዳሉ ሄለም ትባል ጓደኛለች እነሱ ያው ይነግሩ መጥቶ ነበር እኮ ይነግሩሻል አው ይነግሩ በእውነት የእውነት ይነግሩ እና መጥተው ሲነግሩሽ ምንድነው አንቺ የሚሰማሽ የነበረው ያ መጥተው እንደዛ ሲነግሩኝ በዛ ጊዜ ምንም እንትን ስለማልል ምንም እንትን አላለም ያ ደስ ይልሻል ግን መጣ ነኝ ያ ከዛ እስከ ክርስቲያን ውጪ ሌላስ ምንድነው ባዩ አንዳንዴ ምን አለ መሰለ ለወንድ ልጅ ትልቁ ፈተና አለመፈለግ ነው አለመፈለግ ግብቷል እኔ በዛ ልክ ዋጋ እየከፈልኩ ግን ተቀባይነት ሳይኖር ሲቀር እኔ ቆንጆ አይደለሁም እንዴ ብለ ራስን ጠይቃለሁ ራስን ስጠይቀው ደግሞ ባይዘ ወይ በየትኛው ሞመንት ላይ ራስን ቆንጆ እንደሆንኩ ነው ማስበው በእውነት ቆንጆ ነው ማለት ነው አዎ በእውነት ለምሳሌ አሁን የሆነ ህንጻ ተመልክተህ የህንጻ ያስጠላል ብትል የምትሳደበው ህንጻውን ሳይሆን ህንጻውን የሰራውን ኢንጂነሩ ነው ባይዘ ወይ በዚህ ዓለም ላይ በእኔ አንደርስታንዲንግ ጅል ወይም ቆንጆ የሚባል ፍጥረት የለም ሁሉም ሰው ለራሱ ውብ ነው ሁሉም ሰው ለራሱ ቆንጆ ነው ብየንም አስበው ሰው 24 አወርስ ራሴን በጣም ቆንጆ ነው ብየንም አስበው እኔ የሰራኝ እግዚአብሔር ነው እኔ ያስገኘኝ እግዚአብሔር ስለሆነ ሰው እግዚአብሔር የፈጠረው ፍጥረት በመድር ላይ የቱ ነው እስኪ አያምርም ልትለኝ የምትችልት ነገር ይችላል የለም ፍጥረት ሁሉ ውብ ነው አሁን አዋፋቱን ማየት ይችላል ወንዞችን ማየት ተራራውን ማየት ይችላል የሰው ልጅ ማየት ይችላል ዩኒቨርስን ማየት ይችላል እስኪ ኔቸርዝም ለቁጭ ብለህ ያት እስኪ አታምሩ በጣም ሶ በዚህ ፕላኔት ውስጥ ተቀምጠ የትኛው ቁሳካል ወይም ደግሞ የትኛው ፍጥረት ነው አይስብም አይማርክም አያምርም እንተለው ሶ እድሜ እየጨመረ ሲመጣ ያለኝ የትምህርት ደረጃ እያደገ ሲመጣ ነው እነዚህ አስተሳሰቦች አምሮ ላይ እየሰረጹ የመጡት እንጂ በዛ ሌቭል ሆኜም እንደሳስብ የነበረው አላምርም እንዴ ነኝ ከዛ ለህሊናይ ደግሞ መልሽም ብየሏል እንዴ እኔ እኮ የፈጠረኝ እግዚአብሔር ነው ቆንጆ ነኝ አምራለሁ ውብ ነኝ ሁልጊዜ ለራሴ የምለው ግን ምንድነው በዛ መንገድ ፍሎ ባደርግም ሁሌም ማስበው ዛሬ ባይሳካሪ ነገ ይሳካልኛል የማልሞክረው ሙከራ አልነበረም ሞክራለሁ አይሆንም እጥራ ከሁሉ ግን በጣም የጎዳ የቱ ጋር የነበረው ሞመንት ነው አይ እኔ አልተፈልኩም ለሴት ላይክ ትጠይቃለ ገብቷል እዚህ ዓለም ላይ እንዳልከው ለወንድ ልጅ ሳይሆን ለሁ ለሰው ልጅ ፈተናው ምንድነው ራስን አትቀበልም በውስጥ ራስን ስላልተቀበልክ አሚን ሰዎች ስላልተቀበሉ ራስን መቀበል ታቆማለህ እና so much attention ከውጪ እንዲመጣ ትፈልጋለህ ያ ደግሞ ኮንስታንት አይደለም ቀደም እንዳልከው ፍላክቹዌት ያደርጋል ይቀያየራልና የትኛው ነው በይበልጥ ደውሷ እዚህ ስላለች እንደጀም ስለገባች የቱ ጋር ነው በቃ እችልጅም አትወደኝም በቃ የኔ ያደረችም እንድትል ያስባል የቱ ጋር አትወደኝም በማለ በጣም ውስጤን ብሬክ ያደረገ ነገር የቱ እንደው ታቃለ አስ 2006 ላይ ፕሮሚስ በዛ 2006 ላይ ሃይ ስኩል ላይ ፕሮሚስ ገብታለኝ አዲስ አበባ ዩኒቨርሲቲ ገብቼ እዛ ግራጁዌት አድርጌ መጥቼ እሷ ደግሞ ከሃሮሚያ ተምራ መጥታ ክረምት ላይ ነው ማለት እንግዲህ 5 አመት ተበክሽ በፕሮሚስ ካሁን በኋላ እኔ ግራጁዌት አጨርሻለሁ አቺቭ አድርጌያለሁ አላማዬ ስለዚህ ለምደው እንደ ጓደኛ አክት ማናረገው በየስጠይቃት ላውራ አፈልጋለሁ አለች ምንድነው የምታወሪኝ ከዛ በቴክስት ማለች መሰለ አንተ ጋር እውነት አለ እኔ ጋር እውነት የለም አንተ ታፈቅረኛል እኔ ግን አላፈቅረም አንተ ጋር ስሜት አለ እኔ ጋር ግን ያስሜት የለም አንተ ጋር ስሜት አለ እኔ ጋር ግን ምንም አይነት ስሜት የለም የተነበርከ በዛ ሰዓት ኤፍሬም ያለው ይባላል የወንድሜ ልጅ ማለት ነው አብረን ተኝተ ነው አብረን ምንተኛባት ቤት የብራዘር ቤት ነበርኩኝ ግን ለብቻ የሆነች ክላስ አለች አብረን ምንተኛባት ኤፍሬም ያለው ጋር ሆነን ማለት ነው እሱ በምን አይነት ስሜት ውስጥ እንዳለው አያቅም በቴክስት ነው የምናወራው አንተ ጋር እውነት አለ እኔ ጋር እውነት የለም አንተ ጋር ስሜት አለ እኔ ጋር ስሜት የለም ስለዚህ ካሁን በኋላ የራስህን ህይወት ኑር ታወኝ የራስህን የህይወት መስመር ልጓዝበት እስኪ ራስህን በኔ ቦታ አስቀምጠውና ምን ሊሰማ እንደሚችል ሰው ምን ቢያስባለው ማለት ነው አልተንቀለቀጠም ሰውነት ማለት አንተ ሰው ግን እንዴት ነው የሚቀየረው በጣም ከባድ ነው እዚህ ሰው ልጅ ማለት አንኤክስፔክትድ የሆነ ነገር ህይወት ላይ ሀፕን ሲያረግ ስለ የሆነ አይደሎ ብቻ የሆነ ገሞራ ታካለ ገሞራው ነን ገሞራ ኤክስፕሎሽን ፍንዳታ እንደዚህ አይነት የለውም በቃ ሴቶች ማለት ምን ትነጠቃለህ አሁን ምን በሙሉ ትነጠቃለህ ባይዘው የተላይ ሰሻይድ ሰዎች ራሳቸውን ሰሻይድ ያደርጋሉ ይገድላሉ ሱሳይድ ያደርጋሉ ለምን መሰለ ቢዮንድ የሆነ ነገር ከአእምሮ ከምትሸከመው በላይ ነገር ሀፕን ሲያደርግ ህይወት ላይ ከዚህ ማንነት ጋር መኖር አልችልም እንዴት ብዬ ሰርቫይቭ አደርጋለሁ ስለዚህ ለምን ራሴን እስከ ወዲያኛው አልሸኝም ብለው በጣም አላስፈላጊ ውሳኔ የሚወስኑ ሰዎች አሉ በዛ ሰዓት ባይዘው ሰው ያስፈልጋል በዛ ሰዓት
ሰው ያስፈልጋን ያለበትን ችግር ለሰው ማስረዳት አለብህ ዲቴል ማስረዳት አለብህ ከፔኑ ለመዳን አለበለዚያ ወይ ሱስ ውስጥ ትገባለህ አለበለዚያ ደግሞ ራስህ አላስፈልጊ በሆነ ሁኔታ ውስጥ ያው ታጠፋት ይችላልና እጅግ አስቸጋሪ ጊዜ ነበር ያ ጊዜ ከዛ እንዴት አላፍከው ግን ጧት ተስተርከው ለደብደባት ከዛ ጧት 12 ሰዓት ከኛ ግን እንቅልፍንተኛ እንዴ ማን ያዘዋል እንዴት ትተኛለህ እንዴት ትችላለህ አታተኛም ብሎ ይነጋል እዝጉ አምሮ ግን በእናት ሙሉ ሰዓት አዳር ሙሉ ማለት እንዴት የሰው ልጅ አይዝልም ኦን ኦን ማለት ነው 24 አወርስ ነጋ በቃ እንቅልፍ ባይኔ ሳይዞር ማለት ነው ሶ ቀኑ መቼ እንደው ታውቃለህ ነሐሴ 27 2010 ዓመተ ምህረት ከጧቱ 12 ሰዓት በሌሊት ከቤት ወጣውና ቀጥታ ሰፈራቸው ጋር ሄድኩ ሰፈራቸው ጋር ሄድኩ እሁድ ስለሆነ ቤተክርስቲያን ስለምትሄድ ቆቦ መድኃኔዓለም ቤተክርስቲያን ስለምትሄድ እርግጠኛ ስለሆንኩ እሁድ እንደምትሄድ እዛ ጋር ስትመጣ ጠብቄ ውስጤ ላይ የተከማቸውን ስሜት በቃ ባይ ኤኒ ሚንስ ማስወጣት አለብኝ ብዬ ስላሰብኩ ሄድኩ ጧት 12 ሰዓት ላይ ማለት እስከ 6 ሰዓት እንደቆምኩ ታውቃለህ እስከ 3 ሰዓት ከሩቁ አንቺ ቤተክርስቲያን ነበርሽ ለሊት ነሽ 6 ሰዓት ነሽ ቤተክርስቲያን ይዘን ቀን ያኔ ገብቷል የሆነ ነገሩን በትክክል ራሱ ማስተዋስ በጣም ይከብዳል ማን ያዘዋል በጣም ይከብር ነበር ግን ማለት እኮ ምንድነው አንዳንድ እኮ እኛ ልጅ ያለን ድሮ ልጅቱ እንቢ ብለው ምናምን ነገር ዱላ ሰጠውና ሂድበታት ምናምን ነገር ያለው የሰፈራት ልጆች ማለት ነው ሂድበታት ምናምን ብለው የተቦቶ ዘሪሞ ገላታለው ምናምን ብለው ይሄድና ሳያት ዱላው ጥሎ ሰላም እንዴት ነሽ ይላል ለምን መሰለ እሱ ጋር ያለው ስፒሪት በጣም ንጹህ ስለሆነ ሰላም ባይዘው ፍቅር እኮ ይወለባ እሱ ጋር ያለው ስፒሪት በጣም ንጹህ ነው ማለት ነው። እኔ አሁን ማህሌት ጋር ያን እሷን ለማግኘት ሲሄድ ጩቤ ይዣለሁ አልዋሽም። በትር ይዣለሁ አልዋሽም። በትር ይዣል አዋ ይዣለሁ። ግን ከያው እግዚአብሔር ነው የምልህ። እንግዲህ ነፍሴ የምትነግረኝን ነው የምነግርህ። ነፍሴ የምትነግረኝን ነው የምነግርህ። ያን ያስኩትኝ ኮምፕሊትሊ እሷን ለመግደል ሳይሆን እኔ በምን አይነት ዳርክነስ ውስጥ እንዳለው እንድታቅ ያለውበት ነው ስሜት ደረጃ ተረዳ ያደረ አይተ ከሆነ እኮ በየትኛውም የፍቅር ግንኙነት ውስጥ ወይም ደግሞ ሰዎች በትዳር ውስጥ እየኖሩ ሁሌም ሰላማዊ የሆነ ላይፍ ይኖራል ማለት አይደለም በጣም ገልጸ ለሰው ልትናገሩ የማትችለው በጣም ብዙ መከራ አለ ሶ ባንድ ወቅት ባልና ሚስት በሆነ ሁኔታ ውስጥ ትጋጫለህ ልትደባደብ ትችላለህ የምትደባደበው ግን ሚስቱን ስለሚጠላት ስለማያፈቅራት አይደለም በቃ it's nature ነው ሶ ያን ያደረኩት እኔ አሁን ሰዎች ያንን ጩቤና በትር ይዤ እዛ ስለተገኘው የዚህ ልጅ አስተሳሰብ ኮምፕሊትሊ ልጅቷ ላይ እርምጃ ሊወስድ ነው ብለው ነው የሚያስቡት እውነታው ግን እንደዛ አይደለም እንደዛማ ከሆነ እኮ ባይዘ ወይ ምንም አፈቅርኳት እንዴ ፍቅር ማለት እኮ አሁን እኛ አሁን ፍቅርን ይወሰሩ ከክርስቶስ ነው ክርስቶስን አይተዋል እንግዲህ በመስቀል ላይ እንደዛ ተቸንክሮ እየደበደቡት እየተፉበት እየመቱት ምናምን የሰጠውን ሪስፖንስ አይታል ሜደርጉት ነው ያቆምና ያከለለሽ ዳትስላ አብሶሉት ላቭ አጋፔ የሚባለው ወጥ ስግሪክ ወርድ ባይ አጋፔ አሁን የክርስቶስ አይነት ላቭ አጋፔ ይባላል አብሶሉት ላቭ ማለት ነው በዛ ነው የምትወዳት አንተ አይ የክርስቶስን ይተካል ማለት አይደለም ግን የኔ ፍቅር የተቀዳው ከክርስቶስ ነው ብያለሁ እኔ የክርስቶስ ልጅ ስለሆንኩ ማለት ነው እሷ ግን አሁን እኔ ምልሽ ማለት ሲመጣብሽ ከዚህ ቀደም መታቂው የፍቅር ፊቱን ነው የዛን ሰዓትስ ምን ነበር ፊቱ ላይ ነበረው ፊቱ በጣም የነደደ እሺ እና በጣም የሆነ ማለት ይርር ብሎ ነበር በጣም ተናድሮ ስለነበረ በጣም ያስፈራራ ነበር ከዚህ በፊት ደግሞ እንደዛ ሆኖ አይቷል አቀፍ አንቺ በዛ ሰዓት ግን እንደሚወድሽ እግጠኛልሽ ከዚህ ቀደም ባደረጋቸው ነገሮች አዎ ባደረጋቸው ማቃልሁኝ ግን በዛ ቅጽበት ደግሞ የነበረው በጣም ያስፈራ ነበር በጣም ተናድዶ ነበር እና ትንሽ ሌት ዲል ነበር አይቶም ስለማላቀ ከዛ በፊት ምንድነው ሰዎች ነበሩ በዙሪያሽ አዎ በጣም ሰዎች ነበሩ ወርሃዊ በአለም ስለነበር ስንመለስ በጣም ብዙ ሰው ነበር አንድ ላይ የተመለስነው ከሰው ማለነን እኮ እሺ ቆም ነው ምንም የለም ሰዎች አሉ በጣም በዙሪያችን ነበሩ ከዛ ምንድነው ያረጋሽ መጥቶ
ከዛ በቃ ልክ በዛ መንገድ ለምን እንደዚህ ያደረክሽኝ ምናምን ሲለኝ በቃ እንደዚህ እንደዚህ ነው ብዬ ምክንያቱን አስረዳሁት። ከዛ ልክ ሳስረዳው ከዛ ልክ ተናዶ ልክ ጩቤውን ሲያወጣ እኔ ሩጬ ጩኪ በጣም መመሮጥ ጀመር። ከዛ ሰዎች ስለነበሩ እንትን አሉኝ። ከዛ አንተ ተከተሉት ደግሞ አንተን መራሮጥ ጀመሩ። ከዛ ባይዘዊ ጸሎት መጽሐፊ አስታውሳለሁ። ጸሎት መጽሐፊ ይዛለች ቢጃማ ለብሳ ምናምን ነው ሰው እንደዛ አይነት እርምጃ ስወስድ ጸሎት መጽሐፏን ወእኔ በጣም እያንዳንዱ ሞመንት በጣም ነው የማስታውሰው። ወድቋል። ከዛ የሆነ ጫማዋ ምናምን ወደቀ ማስታውሰው ኦብዘርቭ ያደረኩት ነው የምነግርህ። ከዛ ምናምን የሆነ ሴት እያለ ትልቅ ሴት ቀወጠችው በቃ እሪታ ማለት ነው። ከዛ የቆቦ መድኃኔዓለም ቤተክርስቲያን ሶስት ሰዓት ከምናምን ስለሆነ እንዳለ ይሄ መናኸሪያው አካባቢ ሰው ፉል ነው፣ የሁሉም ሰው ትኩረት እኔ ላይ ነው። ከዛ እኔ እሩጫ ስዞር ከኋላ ስንት ሰው እንደሚከተል ታውቃለህ? አምስት ሰው ማለት ነው። ሌባ በድንገኝ እዛ ህፃናቶችም እያነሱ በድንገኝ በጣም ያ ሞመንት ኢማጂን አስበሃል። አንተ ስላፈቀርክ ስለወደድክ ሌባ በድንገኝ አለው የሚከተል በሞተር ይመስላል በሞተር። ከዛ በኋላ እየሮጥኩኝ ምናምን ደግሞ እሑድ ቀን ስለሆነ አትበላም ሳምባ የመጣ ነው እዚህ ጋር ባ ከዛ መተንፈስ አልቻልኩም። ዞርኩና ለሚመራው ልጅ ማለት ነው አምስት ዓመት ኳፍ ቅሬት ከድታ ነው በእናታችሁ ተውኝ አልኳቸው። እሺ ነው ይመች ወንድሜ ሩጣ ዛሬ ያ ልጅ። እሺ ከዛ ተመለሱሉ ሁሉንም አስመለሱቅሬት ከድታ ነው። ምክንያቱ ለመሰለ ባየ አካባቢ የሶሳይቲው ካልቸር በጣም ዩኒክ ነው። እንኳን አይደለም እና ሴት ልጅ በእንዲህ አይነት መንገድ ሙከራ አድርገህ ቀርቶ የሆነ ፋሚሊ ለፋሚሊ እንኳን የሆነ ኮንፍሊክት ሲፈጠር ካልቸሩ በጣም ሲሪየስ ነው። ሴት ልጅ በእንዲህ አይነት መንገድ ሙከራ ማድረግ በጣም ወንጀል ነው። አስቸጋሪ ስለነበረ ተመለሱ አምስት ዓመት አፍቅሪያት ከድታይ ነው ያልኳቸው። ለምን መሰለ በዛ ሞመንት ላይ ወይ የእሷ ቤተሰብ የሆነ ማነው አጎት ወንድ ምናምን ቢደርስ አለቀልኝ አለቀ። በጣም ከባድ ነው የሚሆነው። እኔ ላይ እርምጃ ይወስዳሉ፣ የኔ ቤተሰብ ደግሞ ይነሳል። ሌላ ዋር ተፈጠረ ማለት ነው ይኸው። ስለዚህ ኮንስኮንሱ በጣም አስቸጋሪ ስለሚሆን ቀድሜ ያን በር መዝጋት ነበረብኝ። አምስት ዓመት አፍቅሪያት ከድታዬ ነው አልኳቸው። እግዚአብሔር ይስጣቸው ተመለሱ። እኔ ያሳቁኝ ህፃናቶቹ ናቸው። ምንም በቃ ሌባ በድገጅ ያገኘው ሰው ሁሉ በሙሉ ስለዚህ ልጅ ያልከፈልከው ዋጋ የለም ግን ዋጋ ይገርመኛል። ራሱ ግን እኔ ነኝ ይህን መንገድ የተጓዝኩት እላለሁ። ማለት አንተ የሆነ ነገር አቺቭ አድርገህ የሆነ መስመር ተጉዘህ ግን በዚህ ትራክ የመጣሁት እኔ ነኝ ብለህ ጠይቀህ አታውቅም? ትጠራጠራለህ። የስ ው እኔ ራሱ አሁን ወደኋላ ዞር ብዬ ትናንትናዎችን ሳይ ላይክ ለምሳሌ በሰው ሳይሆን ሶስት ወር ያላለቀ ኮንዶሚኒየም ውስጥ ኖር ያለው ሽንት ቤት የለውም፣ ወለል የለውም፣ ኮርኒስ የለውም፣ መብራት የለውም፣ ማንም ሰው የለውም ሙሉ አካባቢ መንደር ውስጥ እኔና የሆነ ሰውዬ ነው ያለ ምን ኖሮ ማለት ሁል ጊዜ ማታ ስተኛ ጋዳሉኝ ጋዳሉኝ የሚል ድምፅ እሰማለሁ። አንድም ቀን ፈርቼ አላውቅም። ግን አሁን ሳስበው ገብቶሃል። ሰርቶሃል። ግን ይሄ ችግር ሰርቶሃል። ምን ፈራለሁ ነው ምን ያስፈራኛል? በሙከራ ውስጥ ማለፍ ምን ያክል እንዳለ እኔ አሁን በቃ አረጋግጫለሁ። ሰዎች በመከራ ውስጥ ማለፍ አለባቸው። ሰዎች በችግር ውስጥ ማለፍ አለባቸው። ሰዎች በበሽታ ውስጥ ማለፍ አለባቸው። ገብቶሃል? ፕላስ ኤንድ ማይነስ ያንተ ግን የሚለየው ሰው ነው ያገኘው። አየህ፣ ብር አይደለም፣ ህንፃ አይደለም፣ ወርቅ አይደለም፣ ውዱ ነገር ሰው ነው ያገኘው። በተለይ በዚህ ፔሪድ አይተሃል፣ ሰው አብዛኛው ሰው ማቴሪያሊስቲክ ነው። አብዛኛው ሰው ግን አይ ወንደር የኔን የፋሚሊዎች ፈል በጣም የማደግነው የእሷ ፋሚሊ መሰለ ማደግ ስፔሻሊ ፋዘሯን በጣም ማሪ ነው። ሰው ዲሞክራት በጣም ዲሞክራት ነው። ለመስል በቃ የእሱ ፋንዳሜንታል ጎሉ ልጁ ተምራ የተሻለ ቦታ ላይ እንድትቀመጥ ነው የሚፈልገው። በቃ ሰው መማር አለበት ብሎ ያምናል። ሰው ተምሮ ህልሙን ካሳካ በኋላ የፈለገውን በፈለገው የህይወት ምርጫ መፍሰስ ይችላል ብሎ የሚያምን ሰው ነው አስተሳሰቡ ማለት ነው። ሰው ይገርመኛል። እኔ ያን ሁሉ ነገር አድርጌ በኋላ ላይ ይሄ ነገር ተፈጥሯል ተብሎ ለፋዘር ሲነገረው ነገሩን ለነገሩ የሰጠው ሪስፖንስ በጣም ከባድ እኮ ነው። በአንድ ወቅት ልጅህ ላይ እንዲህ አይነት እርምጃ ለወሰደ ሰው ልጅህን ፈቅደህ መስጠት ኢማጂን አይከብድም? ይከብዳል። ሶ ፋዘሯ ወይ አባቴ በጣም ራሽናል ነው።
በጣም ዲሞክራት ነው። ሶ ፋሚሊዎቹን በጣም አይንታል በጣም ዋው መንፈሳዊነት ደግሞ በዛ ላይ አዎ አዎ በጣም ዋው። ሶ አሁን የሰርጉ ቀን ይሄ ሁሉ ነገር አልፎ ከኔ ጋርም ያወራን ነበር ቪዲዮም ቀርጸን ነበር የሰርጉ ቀን አሁን ስታይ ብሮ ኢትስ ላይክ ህልም አልመሰለህ? ህልም ነው የሚመስለው። ግብቷል ሰዎች ጥዋጋ መከፈል አለባቸው መጣር አለባቸው ካንተ የሚጠበቅብህ ነገር በሙሉ ማድረግ አለብህ። ግን ባንተ ጥረት ውስጥ የፈጣሪ ኢንተርቬንሽን ጣልቃ ገብነት ካለ ግን ወደ ስኬት መምጣት አትችልም። አሁን አይታ ብዙ ሰዎች ገንብተው ሰርተው ለፍተው ለዘመናት የገነቡት ነገር ዊዝን ማይክሮ ሰከንድ ሲበተን ታያለህ። ለምን መሰለህ? በቃ በየትኛውም የህይወት እርምጃ ውስጥ መለኮታዊ ጣልቃ ገብነት ያስፈልጋል ብዬ አስባለሁ። ሶ እኔ አሁን ከልቤ የእውነት የሚጠበቅብኝ ነገር አድርጌያለሁ። በእኔ ፕሮግረስ ውስጥ ግን የክርስቶስ ኢንተርቬንሽን ነበረ አይቻለሁ፣ ባይኔ አረጋግጫለሁ። ሶ ሰርጉን ሳይ በጣም ይገርመኛል። ለየት ያለ ሰርግ ነበር አካባቢያችሁ ላይ? መጀመሪያ ላይ አፋር ክፍል አስተምር ነበር፣ ኮሌጅ ማኔጅመንት አስተምራለሁ። ማኔጅመንት እያስተማርኩ በህሊና ምን እንደማስብ ታውቃለህ? ግን እንዲሁ እኔ አምስት ዓመት ደክሜ የላት ግን ባልሆኖ የሚመጣው ማን ይሆን ብዬ አስብ ነበረ። እግዚአብሔር አስብ ነበረ። እኔ እንደውም አገባት አላገባም፣ እግዚአብሔር ይቻላል። ግን የኩሉ ጊዜ ደክሜ ባሏ ማን ሊሆን እንደሚችል እግዚአብሔር ማን ያዘዋል። እንደዛ ላለሁ ባሏ ማን ሊሆን ማየት ፈልጋለሁ። በጣም ነበር ጓጓው። አሁን አንተ የሆነን ሰው የሆነችን ሴት ባሏ ማን ይሆን ተብሎ ይጓጓ? ለምንድን ነው የጓጓሁት ግን ብዬ ራሴ ስጠይ ይገርመኛል። ሰብ ትወዳት እኮ ነው ከልብ ነው አግብታም እንኳ ትወዳት ነበር ማለት ነው። ማን ይሆን ባልሆኖ የሚመጣ ውል ነበር። ለምን መሰለ አንዳንዴ ውስጤ ሲነግረኝ በዛ በሃይስኩል 2006 ላይ ቆቦ ሃይስኩል እየተማር በእኔ ልክ ዋጋ የከፈለ ሰው አለ ብዬ አላምንም። በህይወት ለእሷ አዎ እንደዛ ነው የምረዳው። በዚህ አጋጣሚ ግን እኔም ለሚስቴ ዋጋ ከፍያለሁ የሚል ሰው ካለ በ0987 2920 ይደውልና መጥቶ ይንገረን። ይሄ የሚገርም ሂስትሪ ስለሆነ ማለት ነው። ያው ሴት ልጅ በዙሪያው ነፍ ብዙ ወንድ አለ፣ የተለያየ ሰው ትጠየቃለች ተፈጥሯዊ ስለሆነ። ግን ከነዛ ወንዶች መካከል ግን የትኛው ነው ተጽዕኖ ሊፈጥር የሚችለው ነው ትልቁ ጥያቄ። እኔ በዛ ሰዓት ተማሪ ነኝ፣ ማንም አይደለሁም፣ አንድ ተራ ሰው ነኝ። ገብቶሃል? እናትና አባቶቼ አርሶ አደር ናቸው፣ ገበሬ ናቸው። ተማር ተብዬ ነው ትምህርት ቤት የተላኩት። ትምህርት ቤት ሄጄ ግን በህይወት ውስጥ ምንም አይነት እርግጠኝነት ስለሌለ ሳታስበው ከዓላማ ወጥተህ ወደ እንዲህ አይነት ትራክ ትገባለህ። ገባው ዘነጋሁት፣ የተሰጠኝን ሪስፖንሲቢሊቲ ዘነጋሁት። ኢንሴንስ ዘነጋሁት ማለት ማፍቀር ስህተት ነው እያልኩ አይደለም። ሩል ኦፍ ኔቸር የተፈጥሮ ግን ስርዓት ፍቅር ማለት ነው። በእንስሳት ማየት ማለት ነው። በዛ መልኩ እንደዛ ሲሆን ብቻ ያው ለእኔ የሚራክል ነው። በጣም ይገርመኛል። በጣም አባቷ ምን አለክ? እናቷስ ምንድን ነው ያሉት? ከተጋባና ሁሉ ነገር ቤት ከተመጣ በኋላ ምንድን ነው ያሉት? ያው ከመጣ በኋላ ያው ማለት በፊት መጀመሪያ አስበውት እንደነበረው አይነት ሰው እንዳልሆነ ነው እንትን ያሉትኝ ያዩት ማለት መጀመሪያ በፊት ያን ድርጊት ፈጽሞ ምናምን እንደዛ እርቅ ምናምን ተደርጎ በነበረበት እሱን የሳሉበት ዱርዬ ገዳይ ወጊ እንደዛ ነበረ። አሁን ከመጣ በኋላ እና ካዩት በኋላ ያለው ነገር ደግሞ ተቀይሮ ያሰቡት ደስ ብሏቸው። አንተስ ፋሚሊዎቿ እንዴት አየህ ስትቀርብ? ፋዘሯን ነበር የፈራሁት። ግን አንድን ሰው የምትፈራው እስክትቀርበው እስክታውቅ ነው፣ እስክታውቀው ድረስ። ለምሳሌ ሰዎች ማን ያዘዋልን ቀርበው ማንነቱን እስካልተረዱ ድረስ ማን ያዘዋልን ሊፈሩት ይችላሉ። ግን ስለ ማን ያዘዋል ለማውራት መጀመሪያ ማን ያዘዋል ጋር ሪሌሽንሽፕ መፍጠር ነው። ተጠግተ እዛ ጋር ማን ያዘዋል ማን ነው የሚለውን እውነት መረዳት ነው። ሰው ፋዘርን ነበር ፈርቼ የነበረው። ፋዘርን ሳቃቸው ግን ያው በቃ በጣም ደስ የሚል አባት ናቸው። በጣም ይገርም ነበር። በጣም ሙሉ ፋሚሊ በጣም ደስ ይላል። ሙሉ ፋሚሊ ሰው በቃ ደስ አለ። እንደዛ የምትወዳት ልጅን ከዛ ሁሉ አሁን ለአንተ ነው ስቃዩ። እኔ የገረመኝ ግን በጣም የዋነት አንዲት ልጅ ዩኒቨርሲቲ ልትገባ ስትመረቅ ስትል እንዴት አመንክ? ዊች ኢዝ ላይክ ሉደክሪስ እንዴት ማለት ሀው ገብቷል። የዋ መሆን አለብህ። አምስት ዓመት ነው አለ አስበዋል። ባይዚ በፍቅር ውስጥ ስትሆን ሞኝ ትሆናለህ። ባይዚ ለመሰለ በቃ አንተ ካሰብከው ከሀሳቦች ሌላ ነገር አይታ። በስመ አብ። ምንም ይሁን ምን ለመጓዝ ዋጋ ለመክፈል ወደኋላ የምትለው ነገር የለም።
አንድ ነገር ከነፍስህ ጋር ውህደት ከፈጠረ ወይም ደግሞ በውስጥህ ስርጸት ካለ የእውነት የምታፈቅር ከሆነ ዲስታንሱ ምንም ይሁን ምንም ትጓዛለህ ነው። ብቻ ግን ልብ ላይ እውነት ይኖር ትጓዛለህ። ለዛ ብዬ ነው የማስበው። ሰው ያኔ እነዛ ቀናቶች ለእኔ ምንም ርዝመታቸው ታይቶኛ ያውቃል። ግቢ የተማርክ አሁን ምን ነበር የተማርክ? ኢኮኖሚክስ ነው የተማርከው? ማኔጅመንት ነው። ሰው ላይ ፐብሊክ አድሚኒስትሬሽን ነው ማኔጅመንት ነው። ከባድ ነው። አዲስ አበባ ዩኒቨርሲቲ በጣም ትምህርቱ ራሱ ሌላ ፍቅር እኮ ነው። አዲስ አበባ ዩኒቨርሲቲ ማስታውሰው በጣም ዩኒቨርሲቲው ባይ ኢትሰልፍ በጣም ከባድ ነው። ጫናው፣ የትምህርቱ ጫና፣ እዛ ጋር ትምህርት አለብህ፣ የኢኮኖሚ ችግር አለ፣ ላይፉ ተማሪ ነህ። ከዛ ላይ እስኪ አፍቅረህ አስበው እስኪ ህሊና ብትንትን ብሎ የለህም እኮ ፈርሰሃል። በዛ ቻለንጅ አንድ ጓደኛ እንዲህ ይለኛል፣ አንተ እሺ በዚህ ልክ እየተጎዳህ ነው፣ እየተሰቃየህ ነው። አሁን በዚህ ቅጽበት ግን የእሷ ልብ ስለ አንተ ምን እንደሚያስብ ታውቃለህ ይለኛል። አላቅም፣ እኔ ነብይ አይደለሁ። እሷ ለአንተ ምንም ታስብ ምንም እርግጠኛ መሆን አትችልም። የእሷ ልቧ ላይ ያለውን እውነት እስካላወክ ድረስ እንደዚህ መጎዳት ልክ አይደለም ይለኛል። ሁሌ ስለ እሷ ታወራለህ። በቃ በቃ ርዕስ ነች። ርዕስ በየትኛው የህይወት እንቅስቃሴ ላይ ርዕስ። እንደውም አዲሱ ይባል ጓደኛል። እሺ እስኪ በቃህን ይለኛል። ርዕስ ቀይረው ይለኛል። ምክንያቱም ቲኒፎራስ ስንገናኝ ጠዋትም ስለ እሷ ነው የማወራው። ከሰዓትም እንዴት ነው ግን ማህሌት ወደ እኔ ላመጣት የምችለው? ማታም እንደዚህ ይሰለቻል እኮ። ለምን መሰረሱ የሚሰለቸው ነፃ ነዋ። ባይዘወይ ሰዎች የበሽታን ትርጉም የሚረዱት ሲታመሙ ነው። ትሩ ብሮ። አሁን ረቦት የማያቀን ሰው ስለ ረሃብ ብታስረዳው ጉዳዩ ማለት ነው። ሴንስ ለማድረግ ስሜቱን ለመረዳት በትራክ ውስጥ ማለፍ አለብህ። ፊድ ማድረግ አለብህ ችግሩን፣ መከራው። አየሁ በዛ ትራክ ውስጥ ስታልፍ የሆነ ሰው መጥቶ ችግሩን ቢያስረዳ ትረዳዋለህ። እና እሱ ያኔ አላፈቅረም ነበር። ህይወት አንዳንዴ እድል ናት እንዲህ ብዬ አስባለሁ። እቀና ነበር በሱ እንዲህ እየታደል ክለዋል። ምክንያቱም እሄዳለሁ ለጥቦ ይተኛል እሱ። አንተ እሷን እያሰብክ ነው የምተኛው? እኔ ያው አልጀብራት አካላ ካልኩሌሽን እሱ እና ያው እንደዛ ነበረ ብቻ። ያው እና ትምህርት ላይ አንጎበዝ ነበር ግን? አይ ትምህርት ላይ ራሴን ያው በጣም ጎበዝ ነኝ ብዬ አልወስድም። ሞካሪ ተማሪ ነኝ ብዬ አስባለሁ ራሴ። ለአንተ ሌላ ዲግሪ ነበር ማለት ነው? እነሱ ትምህርት ብቻ ሲማሩ እኔ ደግሞ ሌላ ያው ዲግሪ ሰራ። ሌላ ዲግሪ ትሰራ ነበር ተጨማሪ በርድ ነው ማለት ነው። ከሁለቱ ዲግሪ ግን የት ይበልጣል? የፍቅሩ ዲግሪ ይበልጣል? የትምህርቱ ዲግሪ ይበልጣል? ኧረ ማን ያዘዋል? ይሄኛው በጣም ከባድ ነው የፍቅሩ። አዎ በጣም ይሄኛው እኮ ከአንተ የሚጠበቀው በቃ የሆነ ማቴሪያል ይሰጥሃል፣ ትዘጋጃለህ። ከዛ ፖርሽን ውጭ ከዛ ከተሰጠህ ሃንድአውት ውጭ እኮ ሌላ ልትፈትን አትችልም። እውነት እኮ ነው። ምክንያት የሆነ ማቴሪያል ይሰጣል፣ ትዘጋጃለህ፣ ትፈተናለህ፣ ታልፋለህ። ሉክ ይሄኛው እኮ ህይወት ነው። አምስት ዓመት ሄደህ ያኛውን ዲግሪ ተቀብለህ ያንኛውን ዲግሪ ተቀብለህ እንኳን ደስ አላችሁ ተብለህ ይሄንኛው ዲግሪ ጋር ስትሄድ ኧረ የለም የአምስት ዓመት ያኛው ዘጠኝ ዓመት ነው። ከሁሉ ነገር ግን የዘጠኝ ዓመት ፍቅርህን ወደ አንተ አመጣው ብለህ የምታስበው መደባደብ ነው? ማልቀስ ነው? እሷን ሄደህ መጠየቅ ነው? ጸሎት ማድረግ ነው? ይቅርታ ነው? በቃ ምን ጸሎት ነው? ምንድን ነው ያመጣው? ልቤ ላይ ያለው እውነት ነው ብዬ ነው የማስበው። ምንድን ነው ልብ ላይ ያለው እውነት? በቃ እሷን የእውነት ነው ማፍቀር። እንዴት ነው የእውነት ማፍቀር የምታውቀው? ባይ ዘ ወይ ሰዎች በሁለት መንገድ አንዲትን ሴት እንትን ሊሉ ይችላሉ። ለምሳሌ አንድ ኢሞሽናል አታችመንት አለ፣ በስሜት ብቻ። ለምሳሌ አንዳንድ ሰው አይተህ ከሆነ የሆነች ልጅ አይቶ ወደድኳት፣ አፈቀርኳት ብሎ አስቦ ከዛች ልጅ ጋር ሪሌሽንሽፕ የሚጀምር ሰው አለ። ግን ያ ሪሌሽንሽፕ መከራ ሲመጣ፣ ችግር ሲመጣ፣ የሆነ ፔን ሲመጣ፣ የሆነ ክራክ የሚያደርግበት ሁኔታ ይፈጠራል። ሰው እኔ ያኔ እሷን በነፍስ አፈቅራት ስለነበረ ነው። አታችመንት አልነበረም፣ እውነተኛ ኢሞሽናል አታችመንት ምናምን አይደለም። ኢሞሽን ስሜት እኮ ነው። የሆነ ጊዜ ይመጣል፣ ከዛ ደግሞ ይጠፋል። ሰው ምንም እርግጠኝነት የለም በኢሞሽናል አታችመንት ውስጥ። ሰው አንተ ጋር እኔ ጋር እውነተኛ በቀየ እውነት እውነተኛ ፍቅር ስለነበረ ያ እውነት እሷን ወደ እኔ አምጥቷታል ብዬ አስባለሁ። የተጓዝኩበት መስመር፣ የከፈልኩት ዋጋ፣ ነገሮችን ያስረዳው በእያንዳንዷ የህይወት እንቅስቃሴ በሙሉ እውነት ነበር። ስለዚህ እውነት እውነትን ይስባል። ለምሳሌ እኔ ጋር የነበረው ማንነት ፌክ ቢሆን ይች ልጅ አትመጣም፣ አይሰራም። ያልዘራውን አታጭድም እኮ። ስለዚህ አሁን ሰዎች በምድር ላይ ሲኖሩ የዘሩትን ነው የሚያጭዱት። ለምሳሌ ጤፍ ዘርተህ በቀሎ መሰብሰብ ትችላለህ? አትችልም። በዘራው ልክ ትሰበስባለህ። እኔ ያኔ እውነትን ነበር የእሷ ውስጣዊ ማንነት ላይ የምዘራው፣ እውነትን ነበር የማንጸባርቀው።
በወሬ ብቻ ሳይሆን በህይወት የተገለጠ ነገር ነበር። አሳውሳለሁ አንድ ቀን የኛ ፈረቃ ወጥተን እነሱ የጧቱ ነው እኛ ከሰዓት ሆነን ዛሬ እሷን ማናገር አለብኝ ብያሰብኩኝ ስትወጣ ጠብቄ ለማናገር ፈልጌ ማለት ነው። ቢያንስ ለአንድ ሰዓት ከመናምን ያክል ጠብቄያታለሁ። ልክ ተማሪው ሲበተን ለካ ዘ ሴም ታይም እንደኔ እሷን ሊያወራት የሚጠብቅ ልጅ አለ። ዘ ሴም ታይም እንግዲህ አንድ ሰዓት ከመናምን ጠብቄያለሁ። እሺ እሱን ተጠብቋል አላወኩኝ። እሺ ያክል ጊዜ እዛ ጋር እንደተጠመጠ እሺ ልክ ስትመጣ ቀድሞ ሄዶ እጇን ይዛት አንድ ሰዓት ከመናምን እኮ ጠብቄያለሁ። እሺ ምን ትላለህ? እኮ እሱን እኮ ምን አደረግ ገብቷ እኔ አይደል ብቻ የተሰማኝ ስም ብስማ ማለት ምንም ማለት አልችልም። መቀበል ትቀበላለህ ምን ታደርጋለህ? በቃ ተወከህ ተከተልኳቸው ተከተልኩ። እሺ ያወራት እየተከተልኩ ከኋላ እንደምከተላቸው አያውቁም ግን እኔ እያንዳንዱ እንቅስቃሴያቸውን እያየሁ እሺ። ልክ እሷም ወደ ቤቷ ገባች እሱም ወደ ቤቱ ሄደ። ከዛኔ ተመልሼ በባዶ ማለት ነው ስመጣ በባዶ ስመለስም በባዶ ማለት ነው። ሌላ ጊዜ ደግሞ እሺ በጣም ይገርመኛል ባይ በቃ እያንዳንዱ ነገር አንድ ጊዜ ደግሞ በቃ ዛሬ እሷን ማግኘት አለብኝ ብዬ ሄድኩ። የት መሰለህ እሷን ለማግኘት ከፈለኩኝ የምሄደው ሱቅ አለቻቸው። ወደ ሱቅ ስትሄድ ማዘር ልትኖር ትችላለች ከሰርክ ማለት ነው። አንድ ቀን አሁን ዝናብ እየጣለ ማረሰው ዝናብ እየጣለ ማግኘት አለብኝ እሷን ሂጄ ማግኘት አለብኝ ብዬ አሰብኩና ዝናብ እየጣለ እኮ ነው ሄድኩኝ። ማዘር ናት አስብ እንግዲህ ምን አላስታውስም ብቻ ማስቲካ መሰለኝ ማስቲካ ነው የምገዛው። ከማስቲካ ውጭ ሌላ ገዝቼ አላገኘሁም። ባናና ማስቲካ ነው አምለው ሁሌ ደግሞ ምን ልስጥ ትለኛለች። ማስቲካ ልገዛ እንዳልሄድኩ እኮ ታውቃለች። ቀድማ ቶሎ ብላ ከሱቁ ምን ልስጥ ትለኛለች ቀድማ ማለት ነው። እኔ ምንም ልገዛ እኮ አይደለም ሄድ እሷን ላይ ነው ሲሄድ ማዘር ትሆናለች። እመለሳለሁ የተወሰኑ ሰዓታቶች አሳልፌ ሰድ ፋዘር ነው። በተደጋጋሚ ደግሞ ከሄድክ ካሜራ ውስጥ ትገባለህ ማለት ነው። እሰጋ ነበረ እይታ ውስጥ እንዳልገባ እንጂ ብዬ አስባለሁ። ደግሞ አንዴ እይታ ውስጥ ከገባ ገብቶሃል ሂደህ የማየት እድሉ አይኖርም ማለት ነው። በጣም እሰቀቅ ነበረ ያው እይታ ውስጥ እንዳልገባ እና ማረሳቸው እንዲህ አይነት አጋጣሚዎች ነበሩ። በጣም ይገርመኛል ሳስታውሰው ወደኋላ ዙሬ። ልጁን ትዝ ይልሻል ግን አንቺ እጅሽን ይዞ ሄደው ልጅ ታስታውሻለሽ? ወደ አሁኑ ነግሮኝ ነበረ ማለት በዛ ነው የማውቀው እንጂ ከዛ ቤት አላውቅም። እንደዚህ እኔ እኮ እየመጣሁኝ የሆነ ልጅ ምናምን ልጁ ነገረኝና በዛ አወቅኩትኝ እሱ ሲነግረኝ ማለት ነው። ከዛ ነው ያወቅኩት። ለሁሉም ወንዶች የምሰጣቸው ምላሽ አንድ ነበረ? የዛኔ ያው ምላሽ አንድ ነው፣ ለሁሉም ምላሽ አንድ ነው። ህይወት ካለሷ ኢማጂን አድርገህ ታውቃለህ ወይ? ምን አለ መሰለህ ቅድም እንደነገርኩህ ነው አንተ የምታውቀው ዛሬህን ብቻ ነው። ነገህን ማወቅ አትችልም። አንዳንዴ ምን አስብ ነበር እሷ ጋር ያለው ግንኙነት ፌል ሲያደርግ የነበርኩበት ላይፍ ነበር። ለምሳሌ እኮ አንተ ሲርብህ የማትፈልገው ምግብ እኮ ትበላለህ። የምትለብሰው ስታጣ የማትፈልገውን ልብስ ትለብሳለህ። ገብቶሃል? ሲርብህ የማትፈልገውን ምግብ የምትበላው ያ ምግብ ምግብ አይደለም እያልኩ አይደለም፣ ምግብ ነው፣ የተከበረ ምግብ ነው፣ በጣም ውድ ምግብ ነው። ያንን ምግብ ግን በነፍስህ ወደው አይደለም የምትመገበው ለማለት የፈለኩት ገብቶሃል? ሶ የኔና የማህሌት ግንኙነት ፌል ሲያደርግ ያለብኝን ጭንቀት ያለብኝን ችግር ለማስታገስ ሌላ ላይፍ ውስጥ ነበር። ያን ያደረግኩት ለምንድን ነው? በቃ ካለሁበት ችግርና ስትረስ ውስጥ ለመውጣት ነበር። አቅም ስታይ እዚህ ምድር ላይ በእያንዳንዱ ግንኙነት ሁሉ ግንኙነቶች እውነት ናቸው ማለት አይደለም። ለምሳሌ አንድ ወንድና አንድ ሴት ተጋብተው ልጅ ወልደው አንድ ላይ ስለኖሩ ብቻ መንገዱ እውነት ነው ማለት አይደለም። ይህን ታምናለህ? አብራራለኝ። ኦፍኮርስ አምናለሁ፣ ግን እንዴት አብራራለኝ። የትኛውም ሪሌሽንሽፕ እውነት ነው እውነት መሆኑ እንዴት ነው የሚታወቀው? በጣም ጥሩ። አንድ ሪሌሽንሽፕ እውነት መሆኑ የሚታወቀው እንግዲህ በሰውየው ልቦና ውስጥ ያለው እውነት ነው። እውነት መሆኑ የሚረጋገጠው ለማለት ፈለጉ ገብቶሃል? የእውነት ነው ወይ የሚፈልገው? ላይ ከአንተ ማህሌትን ስትወድ ለማለት የፈለግኩት ሰው አማራጭ ሲያጣ፣ ለምሳሌ ማህሌት ወደ ህይወቴ ባትመጣ የሆነች ሴት አግብቼ እኖራለሁ አልኖርም? ትኖራለህ። በነፍስ አፍቅሬያት ነው የምኖረው? አይ ባጣ ቆየኝ ነገር ነው። ተረዳኸኝ? በቃ ህይወት እንደዚህ ናት። ግን እኮ ብዙ ሰው የሚወደውን አግብቶ እኮ አይደለም የሚኖረው። ምን ይባላል አባባል አለ፣ የምትወደውን ካላገኘ ያገኘውን ውደድ ይባላል። በጣም እስማማለሁ። ምርጫለሆናል ይገርኛል።
የምትሰጠን ነገር መግፋት ስላችን። ስለዚህ ያመት ህይወት የሰጠችን ነገር መቀበል ነው። አዎ ምን ታርጋ? አሜን። አዎ የሆነ ጊዜ ላይ በዓለም የመፈቀር ነገር እየጨመረ ይመጣል። ይሄ ነው ገብቷል። ስልጣን ስታገኝ፣ ገንዘብ ስታገኝ፣ ዝና ሲኖር፣ ዕውቀት ሲያድግ በሰዎች ለመወደድ ኢዚ ትሆናለህ። ለመሰለ ባይዘው አብዛኛውን ሪሌሽንሺፕ ስታይ የተሻለ ስልጣን ያላቸው ሰዎች፣ የተሻለ ኢኮኖሚ ያላቸው ሰዎች፣ ሪሶርስ ፉል የሆኑ ሰዎች በሰው ዘንድ ተቀባይነት አላቸው። ሰው ይወዳቸዋል፣ ያፈቅራቸዋል። መንገዱ ግን እውነት አይደለም። ትዳራቸውም ልክ አይደለም። በብዛት ፌክ ተወናል። በጣም ብዙ ግንኙነት አቃለ ሰው ግን ሰዎች በጣም ይሸወዱት። ለምን አለ መሰለህ፣ ማቴሪያልን ከህይወት ጋር እንዴት እንደሚያነጻጽሩ በጣም ያሳዝኑኛል። ማቴሪያል ምንድን ነው? ህይወት ምንድን ነው? በእኔ እይታ ምን መሰለህ፣ ለምሳሌ ዛሬ ሀብታም ነህ፣ ነገ ማን ያዘዋል ድሃ ሊሆን ይችላል። ምን ልትሆን ነው? ማን ያዘዋል? ለምሳሌ ዛሬ ጤነኛ ነው አያድርገውና ነገ በሽተኛ ሊሆን ይችላል። ዑደት ነው። ማግኘት፣ ማጣት፣ መውደቅ፣ መነሳት፣ መሞት። እንዴት ሊሆን ይችላል? ላይፍ እንዴት ይሸውዳል? አሁን አንተ የማትፈልገውን ቦዲ ወይም አካል አቅፈህ እንዴት ትኖራለህ? ገብቶሃል? ሳምበዲ ብር ስላለው፣ ገንዘብ ስላለው፣ ስልጣን ስላለው። ባይ ዘ ወይ እኔ ባለስልጣን ሆኜ ለምሳሌ በጣም ነፍ ሪሶርስ ነው ሆኜ በጣም ባለስልጣን ሆኜ ራሱ በጣም በብዙ ሰዎች ዘንድ እኔ አሁን ተወዳጅነት ባገኝ ማቴሪያሉን ሲወዱ፣ ገንዘቡን ሲወዱ፣ ዝናን ሲወዱና አንተነትን ነፍስህን ሲወዱ ይለያያል። እና አሁን ብዙ ወላጆችም ሳያገባቸው የሆነ ሰው ገንዘብ ካለው እሱን አግቢ እንጂ ጓደኞችን ይላሉ። ገንዘቡን ማግባትና ሰውየውን አሁን አንተ ከእሷ ጋር በመሆን ብቻ በትሪሊየን ዶላር የማይገኝ ሰላም ታገኛለህ። ደስ ይልሃል። ዳስ ዋይ አሁን ሰዎች ይህን ቪዲዮ የሚያዩበት ምንድን ነው? ሬር የሆነ ነገር ስለሆነ ነው። አብዛኞቻችን ሃይስኩል ላይ አፍቅረን ወይ ትንሽ ዞሩ ስትል ኤጭ ብለን እንሄዳለን እንጂ ኖ ኖ ኖ ኖ አይ ዊል ዳይ ፎር ዩ ብለን እስከ መጨረሻ ፋይት አናደርግም። ገባ? እይታ ባዚ ለመሰለ ሰዎች ለነገሩ ያለ እይታ ነው የሚወስነው። በቃ አቲቲዩድ ነው። ገብቶሃል? እኔ አሁን ራሴን በጣም ወደዋለሁ፣ ነፍሴን በጣም ወዳታለሁ። ስለዚህ የምፈልገው የምመኘው እኔ ነፍሴ የምትፈልገው ነገር ጋር መኖር ነው የምፈልገው። ስለዚህ አሁን ብዙ ጊዜ አይተህ ከሆነ ሰዎች በመከራ የተሞላ ህይወት ውስጥ የማይፈልጉት በቤተሰብ በጓደኛ ፑሽ ተደርገው ገብተው የማይፈልጉትን ህይወት የማይፈልጉት ሰው ጋር አግብተው ልጅ ወልዶ የሚኖሩ ሰዎች አሉ። ምድር ላይ እኮ አንዴ ብቻ ነው የምኖሩ ሰው። አንዴ ኑሮ ለማለፍ ውስጥህ በማይፈቅደው የህይወት መስመር ገብተህ ህይወትህን መግፋት እኔ አልደግፈውም፣ በቃ አልቀበልም። እና ለነገሮች ያለኝ እይታ እንደዚህ ነው። ከየት ነው ግን ይህንን ነገር ያመጣው? ዩአር በጣም ንጹህ ልብ ነው ያለ። በጣም ከአንተ ጋርም ያው በስልክም ስለምናወራ አንዳንድ ጉዳዮች ላይም ስለምንዋይ ስልጣናችን ላይም ስለምትመጣ ሰው ላይክ ልብን የመረዳት አጋጣሚ ነበረኝ። ከምጠይቀኝ ጥያቄ ከምናወራቸው ነገሮች መካከል ከየት ቦታ ተነስተን እንደምታወራ ይገባኛል። ይሄን ነገር ከየት ነው የወሰድከው? ምክንያቱም በዚህ ሰዓት ላይ ስፔሻሊ ወንዶች ጋር ይሄ ነገር ይጎለናል። ገባ? የልብ የዋነት ከውስጥ ማፍቀር፣ ሴት ልጅን ለስሜት ብቻ አለመፈለግ። ገባ? እንደ ጥሩ አፍቃሪ መሆን ሳምታይምስ ኢትስ ዊክነስ። አሁን ከተማችን ውስጥ አንድ ወንድ ብዙ ሴት ከጠበሰ ምናምን ጀግና ይባላል። እየተቃሚ እየተጨበሰ ምናምን ከንትና ጋር ተኝቷል፣ እዚች ጋር እኮ ተኝቻለሁ፣ አድሬያለሁ ምናምን ማለት ኢትስ ላይክ ዘ ቲንግ እየሆነ ነው። የሆነ በቃ እንደ ኩል ነገር ይታያል። እና እንደዚህ ደግሞ የዋህ ሆኖ ነው ይሄን ነው የምፈልግ እሷን ነው የምፈልገው ብሎ መሄድ በቀላሉ የሚገኛለም። ከየት ነው ያመጣኸው? ለመሰለ እኔ ድሮ ከኤሌመንታሪ ጀምሬ እስከ ዩኒቨርሲቲ ባለው ላይፌ ውስጥ እኔ አካዳሚሽን ብቻ አይደለሁም። ለምሳሌ አብዛኛውን በኢትዮጵያ የትምህርት ካሪኩለም ውስጥ የሚያልፉ ተማሪዎች፣ መምህራኖች ስታይ ብዙ ጊዜ ዴይ አር አካዳሚሻል ብቻ ናቸው። ስለ ላይፍ፣ ስለ ኔቸር፣ ስለ ፊሎሶፊ ትረዳኛለህ ብዬ አስባለሁ። ሶ እኔ አሁን ከታች ጀምሬ ስመጣ ስለ ፊሎሶፊ፣ ስለ ኔቸር፣ ስለ ሃይማኖት የማነበውና የማጠናው ይሄ አካዳሚክ ጉዳይ ብቻ አይደለም። ባይ ዘ ወይ አካዳሚክ ጉዳይ ብቻ ከሆነ የምታጠናው ይደርቃል ነገር ሙታሃለም። አይተህ ከሆነ ለምሳሌ ዩኒቨርሲቲ ላይ በጣም ብዙ ዶክተሮች አይቻሉ። አስታውሰዋለሁ አንድ ዶክተር ምን ይላል መሰለህ፣ በእኔና በእናንተ መካከል ምንም አይነት ልዩነት የለም፣
ልዩነቱ አንድ ብቻ ነው። እናንተ ቁጭ ብላችሁ ነው የምትማሩት፣ እኔ ደግሞ ቁም ይማራሉ። ወጥቆር ዋው! እንዲህ አይነት ሰው ነው የሚያስፈልገው። አሁን የዚህን ሰውዬ ባክግራውንድ ብታጠና ሂዝ ኖት አካዳሚሻ ብቻ አይደለም። አይ ነው ግብቷል። ስለ ላይፍ ጥልቅ መረዳት አለው። ስለ ኔቸር፣ ስለ ፊሎሶፊ፣ ስለ ሃይማኖት ሰው የሰው ልጅ መልቲ ኮንሰፕት ሊኖረው ያስፈልጋል ብዬ ምናምን። እኔ የመጣሁበት መስመር አካዳሚክ ጉዳይ ብቻ አይደለም። ራሴን ቢዚ ነው። ከየት ወሰድካቸው? አሜን። እኛ ሀገር ላይ እንደዚህ አይነት ነገር ሬር ነው። ያሁን ባደግኩበት ቦታ አሁን የምትላቸው ነገሮች በጣም መወዳቸው ነገሮች ናቸው። ፊሎሶፊ ላይክ ኢት፣ ስፒሪቹዋሊቲ፣ ቢዝነስ፣ ቴክኖሎጂ፣ ኤአይ፣ ማርኬቲንግ ላይክ እንደዚህ አይነት ኮንቨርሴሽኖች ደስ ይሉኛል። ሰው ሳይኮሎጂ ምናምን ነገር ሶ ለዚህ አልታደልም። ቤታችን ውስጥ ንጹህ መጽሐፍቶች የሉም። እናት አባቶቻችን ይህን ነገር ሲያወሩ አናይም። ቴሌቪዥናችን ላይ ስለ እንደዚህ አይነት ነገር አይወራም። ሶ አንተ በልጅነት እነዚህን ነገሮች ኬት ፒክ አረክ? ከመጽሔት ነው? ከሬዲዮ ነው? ኬት ነው ፒክ ያረከው? እኔ ይህን ፒክ ያረኩትኝ አንደኛ የአክሲ ልጅ ነበረ፣ ይመር ይባላል። ኢዝ በጣም ጂኒየስ ነው። የማያነበው የስነ ልቦና መጽሐፍ የለም፣ የማያነበው የፍልስፍና መጽሐፍ የለም። ይገርመኛል የእሱ ልጅ ፖቴንሻል ቢቆጠር መጽሐፍቶች በሙሉ አንድ ኬሻ አንድ ኬሻ ታውቃለህ አይደል? ማዳበሪያ ማለት ነው። እሱ ኬሻ ይባላል። ኬሻ እኛ ጋር መተኛ ነው። አርባ ምንጭ እኛ አካባቢ ደግሞ ኬሻ ይባላል። ሰው እዛ ውስጥ አንድ ላይ ብታከማቻቸው አንድ ይወጣዋል፣ አንድ ይወጣዋል። ልጁ በጣም ጂኒየስ ነው። አንድ ይሄ እና አየው በቃ እሱ ጋር እሱ የኔ ሮል ሞዴል እሱ ነው። በቃ አየዋለሁ ሲያነብ አካዳሚክ ጉዳይ ብቻ ለሚያነበው በጣም የሚገርም ልጅ ነው። እና እሱ ህይወቴ ላይ የእሱ ልጅ ማንነት ህይወቴ ላይ ኢምፓክት ነበረው። የሚገርም አለ በጣም ኢቭን እጄ ላይ የሚገኙት አብዛኛዎቹ መጽሐፍት ራሱ የእሱ ናቸው። ዋው ሶ መጽሐፎቹን ስታነብ የፍቅር ታሪክ ኦር ፊክሽናል ካራክተር የሆኑ ነገሮች ተጽዕኖ አሳድረውብሃል? ላይክ እንደነ ሮሚዮ ጁልየት ስቶሪዎች አንድ ወንድ ለሴት ልጅ በምን አይነት በልቡ እውነት ይዞ ማፍቀርን ምናምን ተጽዕኖ ያሳደረበት መጽሐፍ አለ? አይ ብዙ ጊዜ እኔ ልብ ወለድ ሳይኮሎጂ፣ ፍልስፍና፣ ያው ሃይማኖታዊ ዶክመንቶች ምናምን ነው እንጂ ልብ ወለድ ላይ ብዙም አይደለም። ግን የሆነ የፍልስፍና መጽሐፍ ስታነብ ያ መጽሐፍ ፐብሊክ ሲደረግ የሆነ ጎል አለ። እዛ ጎል ለመድረስ የምታልፈው የህይወት መስመር አለ። መውደቅ አለ፣ መነሳት አለ። በእያንዳንዱ የህይወት እርምጃ ውስጥ የቀመስክ የምታልፈው ጽዋ አለ። ሉክ አሁን ጉዳዩ ነው እንጂ የሚለያየው ገብቶሃል አይደለም? ህይወት ደግሞ ያው የተለያየ ትራክ ነው ያላት። ሰው እነዚያን መጽሐፍቶች ስታነብ ስታገላብጥ፣ አንድ ነገር አላማዬ ስራዬ ብለህ ከያዝከው ያን ነገር ለራስ ለማድረግ የማትከፍለው ዋጋ የማትፈነቅለው ድንጋይ የለም። ሰው በዛ መንገድ ለነበረኝ የፍቅር ጉዞ በጣም ትልቅ አስተዋጽኦ ነበራቸው እነዚያ መጽሐፍቶች። ምክንያቱም የሆነ ያስቀመጥከው ማግኘት የምትፈልገው ነገር አለ። ያ ማግኘት የምትፈልገውን ነገር ለማግኘት ማለፍ መጓዝ የሚጠበቅበት መንገድ አለ። ገብተዋል። ሜዳም ይሁን ተራራ፣ ቁልቁለትም ይሁን ምንም በዛ ትራክ ውስጥ ማለፍ መቻል አለበት። ሰው ትልቅ ቫሊዩ ነበራቸው ለኔ በጣም። በእሷ ሌቭል ግን ሌላ ያሳካው ነገር አለ? ልክ እሷን እንደዚህ እንዳመጣ ሁሉ አሁን ቆስታ ወደ ቀላል ዩኒቨርሲቲ ጓደኞቹ ጋር ቁጭ ብለ ሌሎቹ ለቅዳሜ ማታ ፓሪስ ያስቡ እንዴት ነው ማለት ከእጅ ማስገባው ብለ ጓደኛ ጋር ማውራት፣ አይዲያ መውሰድ፣ ማሰብ፣ ሜዲቴት ማድረግ ቀላል አይደለም። ባይዘ ጓደኞች ስትል ምን ትእዛዝ ፈለ መሰለ እና 6 ኪሎ አይተሆነ ይሄ ሜን ካምፓስ አለ። ከሜን ካምፓሱ ፊት ለፊት ፋካልቲ ኦፍ ቢዝነስ ኤንድ ኢኮኖሚክስ እዛ ነው እና እኔ የተመረቁት ያኔ ለጓደኞቼ እንግዲህ ከስድስት ኪሎ 4 ኪሎ ስናሄድ፣ ከስድስት ኪሎ 5 ኪሎ፣ ከስድስት ኪሎ ፒያሳ ቦሌ ስንሄድ ቶፒክ ነች እሷ። ሁሉም ጓደኞች ዩኒቨርሲቲ ላይ ያሉት ጓደኞች በሙሉ ስለ መሀሌት ያውቃሉ። በእውነት ስትጋቡ ደውለውልሃል? የፖለቲካል ኢንስታቢሊቲ አስቸጋሪ ስለሆነ ነው እንጂ ይመጡ ነበረ። አስተማሪዎች ጭምር እንደደወሉ ነግረኛል። አስተማሪዎች ያውቃሉ እንዴ? አስተማሪዎቹ ኢንተርቪውን ሰምተው ነው። መምህር ጋ መቼም የሚያስተምርህ ሌክቸር የመጣበትን የፍቅር ትራክ ልታስረዳ አትችልም። ሰው ምርጥ ምርጥ መምህራኖች ነበሩ። ልክ ኢንተርቪውን ሲያዩ እየደወሉልኝ ነበሩ። ትረዳለች ግን አሁን ላይክ አሁን የምታወራቸውን ፊሎሶፊ ኦር ምናምን ምናምን ስታወራት የመረዳት አቅም አላት። አንዳንድ ጊዜ ምን ያለው ባልየው በሆነ መንገድ በጣም ይነቃና ሚስትየው ምንም አታውቅም። በቃ
ምን ብቻ ነው ተፈላው ወር ሺያስ ነው አይደል? ወይ ደግሞ ሚስትየው በጣም ተሄደና ነቀታ ባሌ ደነዘብ ይብላ ተደውላለች። እኔ ጋር ኮይዘር ባሌ አሁን በቃ ሊነደኝ አልቻለም ይላልና፣ አዎ እናንተ ጋር ግን እንዴት ነው ዲስከስ ታረጉ? ማሄ አምሮዋ ሪሲቭ ማድረግ አቅም አላት እንዴ? ቻሌንጅ ታረጋለች ሳምታይምስ? ያ በሃይ ስኩል ሌቭል አሁን አሁን በተለይ ከተጋባችሁ በኋላ አዲ ሺ ሶ ዋይዝ ባይ ዘ ወይ አሁን ላይ በጣም ሺ ሶ ዋይዝ በጣም ዋይዝ ናት። እንዴት አልክ? በጣም ራሽናል ናት። አሁን በጣም የምትከራከረኝ በጣም ከተናን ማን ያላት ሜንታሊቲ በሙሉ ከባድ ነው። በቃ ጀማቲካሊ በጣም ተቀይሯልና ያኔ ግን ባይ ዘ ወይ እኮ ያሁን ስብ ይሳስበው እንደ ሰው ሳስብ ሃይ ስኩል ላይ ባትረዳኝ እኮ አይገርመኝም ብዬ አስባለሁ። ለመሰለ እድሜዋ ስንት ነው ታውቃለህ? 15 ዓመት ነው። Jesus! Imagine! So, የ15 ዓመት ልጅ በምን አይነት መልኩ ነው አሁን ያንተን ስሜት ልትረዳ የምትችለው? አንተ ስንት ዓመት ነበር? አሁን እኔ ስንት መሰለህ 29 ዓመት ይሆነኛል። አሁን 28 ዓመት ይጨርሻል። ሰው አሁን 29 ዓመት ይጃለሁ። 20 ምናምን ይሆናል። እንደዛ ነው። ሀያ 29 ዓመት ከሆነ እንደዛ ከሆነ ዋው ሰው በዛ እድሜ እኔ እሷ ገብቶሃል፣ ታስታውሻለሽ አይደለም? ምክንያቱም የምናገረውን ነገር አትረዳውም ነበረ። እንደውም የሆነ ጊዜ ምናለች መሰለህ፣ አትረዳውም በጣም ሲጀመር ይከብደኝ ነበር። አይገባኝም ሁላ የሚናገረው ራሱ ምን ለማለት ፈልጎ ነው ሁላ ማለት ነው። እንትን አልለው አሁን ከዛ ይሻላል ወይ? ሴቶች ይበልጡናል። ከዛ ይሻለው ሳይሆን ወንድ ልጅ እና ሴት ልጅ አንገናኝም። ባይዘ በጥበብ አንድ ሰው የምን ይላል? በጥበብ ሴቶች እግዚአብሔርን ይበልጡታል ይላል። ሉክ ላስረዳ አባባሉ አይበልጥም። ስለዚህ ምን ለማስፈልጎ ነው? ምን ላስፈልጎ ነው? በቃ ኢኔቸር ሴቶች እጅግ በጣም ጥበበኛ ናቸው ነው መልክቱ፣ እንጂ ፍጡር እንዴት ከፈጣሪ ጋር ሊሆን አይችልም? በጣም ጥበበኛ ናቸው። አንዳንዴ ህሊና ትንሽ እግዚአብሔር ነው ይባላል። ህሊና እግዚአብሔር ነው አይደለም? የህሊና ሁለንተናዊ ማንነት ከእግዚአብሔር ጋር ሲሚላሪቲ ያለው እውነትነቱን ለማስረዳት ነው። ኦፍኮርስ አዳም ራሱ እግዚአብሔርን አልሰማ ብሎ ነው ሔዋንን የሰማት። ምን አርጋው ለመሰለ አዳም አለም ሳዳም ስናይ ባይ ዘ ወይ እንታስተውስ ከሆነ አዳም አሁን አባታችን አዳም ሁለት ቲዮሪዎች አሉ። አይተ ከሆነ ፖሲቢሊዝም ቲዮሪ እና ዲተርሚኒዝም ቲዮሪ ሁለት ቲዮሪዎች አሉ። ፖሲቢሊዝም ቲዮሪ አይተ ከሆነ ለአዳም ብቻ ነበር የተሰጠው። አዳም ከክብሩ ሲወርድ ግን ያኔ ፖሲቢሊዝም ቲዮሪ አጣው። ለምሳሌ አዳም በገነት ውስጥ ግዛ ምዳ ያን ፕላኔት የመምራት የማስተዳደር አቅምና ጉልበት ተሰጥቶት ነበር። ከህግ ሲወጣ ግን ኮምፕሊትሊ የተሰጠህን ነገር ተነጠቀ። ሶ ፖሲቢሊቲ ቲዮሪ ማለት ምን ማለት ነው? የሰው ልጅ ይሄን ፕላኔት ዩኒቨርስን ሊድ ማድረግ ይችላል፣ መምራት ይችላል፣ ማስተዳደር ይችላል ማለት ነው። ዲተርሚኒዝም ቲዮሪ ማለት ደግሞ አጌኒስት ነው ከዚህኛው። ኔቸር የሰው ልጅ ያደርጋል ማለት ነው። ሶ እንደዛ ነበረ። አራት ወር ሆናችሁ። የአራት ወር ቆይታው እንዴት ነበረ? ቅድም ከአንቺ ጋር እያወራው ነበረ። ደስተኛ ነሽ? ምንድን ነው ግን ቻሌንጁ? ትዳር ላይ ከተጋባችሁ በኋላ እንደ አዲስ ተጋቢ ወርድ ቻሌንጅ፣ ያው አሁን ላይ ያለው የኛ ቻሌንጅ የምንለው አንድ ላይ ወደ አንድ መምጣት አለመቻላችን። አዎ፣ አንቺ ስራ ቦታችሁ ይለያያል። አዎ፣ እሱ ነው አሁን ላይ እንደ ቻሌንጅ። ሰው እሱ ነው ወደ አንቺ መምጣት ያለው። አንቺ ሹሉስ ምን ያለብሽ? ያው እንግዲህ እንትን እያለን ነው የሰዎች እ እሱ ነው ወደ ነው ያለው። አራተው አዲስ አበባ ይሻላል። አንቺ ነው እንት እንግዲህ ሁኔታዎችን እናመቻችና። ምንድነው የምትሰሪው? እኔ የጤና ጣቢያ ውስጥ ነው የምሰራው። አንድ የሆነ ያው ትልቅ ሆስፒታል ባለቤት እያየን ነው። ላብራቶሪ ያለው ሰው እዚህ ሀገር ትምጣና እንደው ይሄ ቢያይልኝ አሪፍ ነበር። ግሬት ኦፖርቹኒቲ ደግሞ ስራዋ ላይም ጎበዝ ታማኝ ነች። በእርግጠኝነት ላብራቶሪ ያላችሁ፣ ሆስፒታል ያላችሁ እነዚህ ሰዎች አንድ ላይ እንዲሆኑ የምትደግፉ ሰዎች ካላችሁ 0987 2920 ደውሉልን። እኛ ለእሷ የስራ እድል ከሰጣችኋት እኛ ደግሞ እናንተን በዚህ በዩቲዩባችን እናስተዋውቃቸዋለን ብዬ አስባለሁ። በእርግጠኝነት የሚያዩ ሰዎች ይኖራሉ። ላሏቸው ሰዎችም ሲቪዋን ምናምን ነገር አዳርሱላት። እነዚህ በጣም ድንቅ የሆኑ ፍጥረቶች ለሰከንድ እንኳን መለያየት የለባቸውም፣ እንኳን ለብዙ ቀን በስራ ምክንያት። እኛ ራሱ ልናገኝሽ ያላደረግነው ጥረት የለም። እኛ አይደለንም
ሰው እባካችሁን እነዛ ሰዎችን አሳዩን ይሉናል። ሁለቱን አንድ ላይ አድርጋችሁ ይሉናል። እና ሰራሽ ላይ ቃል ስለማታቂ እየነገረኝ ነበር እና ያን ነገር እያረግሽ ነበር። ግን በእርግጠኝነት ሰው ካምፓኒ ያላችሁ ሰዎች ካላችሁ፣ ላብራቶሪዎች ያላችሁ ካላችሁ እንዴት ነው? ግሬድሽ አሪፍ ነው? ሲቪሽ አሪፍ ነው? ስራሽን ትወጂዋለሽ አይደለ? በጣም ደስ ይላል። ሶ ዳትስ ቬሪ ጉድ። አሁን እንዴት ነው ልጅ? ስንት ልጅ ነው መውለድ ፈልጉት? ወንድ ነው ሴት ነው? ልጅ እግዚአብሔር ቢሰጠኝ ደስ ይለኛል። ደግሞ የመጀመሪያ ልጅ ወንድ ቢሆን ደስ ይለኛል። ሴት ቢሆን አልቀበልም ማለት አይደለም። ፍጥረት ፍጥረት ነው፣ ግን ምኞት አይከለክልም አይደል? መሻት ነው። እኔ አሁን ልጅ ሴት ብትሆን ደስ የሚለኝ እንደ ሰው ደግሞ ባይዘወይ ትመኛለህ፣ ትሻለህ፣ ትፈልጋለህ። የእሱ ፍቃድ ከሆነ ሊሰጥ ይችላል። ካልፈቀደው ደግሞ ሴትም ቢሆን ደስ ይለኛል። በእኔ ሀሳብ አንድ ወንድ አንድ ሴት ቢሆን ደስ ይለኛል። አንድ ወንድ ሴት። አንቺ ስማይ፣ ያው እኔ እንኳን ሁለት ጨምራለሁ ከሱ አራት። ስንት ሴት ስንት ወንድ? ሁለት ሁለት። የመጀመሪያው ምን እንዲሆን ትፈልጊያለሽ? ጤነኛ ሆን እንጂ ሴት ሴት ሆነ ያል ሰው ጤነኛ ከሆነ ይበቃል። እና ግን ቶሎ ነው መሆን የምትፈልጉት? መቆየት ነው የምትፈልጉት ወይስ እግዚአብሔር ያምጣው ነው የምትሉት? አረ ወዲያ የኑሮ ውድነት ውስጥ እንደው አባቴ ኑሮ አልተወደደም ብዬ አንድ ጊዜ ሰርቼ ሰዎች እያሳደሩ ነበረና የድሮ ልጅ ምንም ወጪ የለበትም። በቃ ጨርቅ ላይም ተኝቶ ያድራል። የአሁኑ ግን ዳይፐር ያየው ሁሉ ግዛ የሚል ነው። ምን አስበህ መሰለህ ማለት እንደ ሰው ሰዎች ያው እስኬጁል ያስፈልጋቸዋል። ያው ይሄን ዓለም ይሄን ፕላኔት ታውቀዋለህ። በዚህ በጣም አስቸጋሪ ነው። ችግር አለ፣ ኢኮኖሚካሊ ማጣት፣ ዩኒቨርሱ በጣም ከባድ ነው። ሶ አንድን ህፃን ወደ ምድር ማምጣት ማለት ኢማጂን ወዴት እያመጣሁ እንደሆነ። በእርግጥ የሚያኖር የሚያሳድግ ፈጣሪ ነው። እንደ አንድ ደስ የሚለኝ አባባል አለ፣ እኔ ብተክልም እኔ ውሃ ባጠጣም እኔ ብተክልም የሚያሳድገው እግዚአብሔር። ያንተ ኮንትሪቢሽን ነው። አፕሎስ ተከለው፣ ጳውሎስ ከተከተው እግዚአብሔር ያሳደገው እንደተባለው ያ ያ የሚያሳድገው ማን ነው? እግዚአብሔር ነው። ሰው ብዙ ሰው እዛ ጋ የማይገባው ነገር ልንገር፣ ይሁን የሰው ልጅ ወደዚህ ምድር ሲመጣ እግዚአብሔር ለሰውየው የሚያስፈልገውን በጀት በአምሩ አዘጋጅቶ ነው የሚልከው። በነገራችን ላይ ምንም አጉሎ አያውቅም። አንዳንዴ አንተ ሳትሆን ልጅን የምትቀይረው ልጅ ነው አንተን የሚቀይረው። ተረዳኝ። ልጅ ወደ ምድር ሲመጣ እግዚአብሔር አምኖ ከላከ ከልጁ ጋር አያይዞ የሚልካቸው ብዙ ነገሮች አሉ። እኛ ማንረዳው ስፕሪቹዋል አዌርነስ የሚጠይቅ ጉዳይ ማለት ነው። ምን ይዤ ነው የምወልደው? ምን አለኝ? ምን አየሩን አልፈጠርክለት? ልቡን አትመታለት? ፀጉሩን አንተ አታሳድግ? ደሙን አንተ አትዘውር? የሚያሳድገው ያመጣው ራሱ እግዚአብሔር ይጭነቀው። እንዲሁም ልጁ በራሱ ይዞ የሚመጣው እድል አለ። ገብቶሃል? ማውረክ ነገር ይበረግድላል። እስከዛ ላይ ቢዝነስ እንትን ያለው ልጁ ሲመጣ ወይ ጠንክረ ልትሰራ ትችላለህ። አንድ ሰውዬ ምን አለ ሲያወራኝ፣ ልጁ ሰውየው ሙስሊም ነው፣ እጁ ላይ ምንም ነገር የለውም። ኢማጂን ምንም ነገር የለውም። ምንም ነገር ሳይኖረው ግን ማግባት ፈለገ። እንዲህ ሊሆን ይችላል። አሁን በሰው አይን ስታየው ይቻላል? አይቻልም። ከዛ ልታገባ ነው? ከዛ ጓደኞቹ ምን አደረጉ? ብር ሰበሰቡና ልጅቷም መጣችና ዊዝኒሾ ለጥቂት ደቂቃዎች ማለት ነው። እዛ ሴርሞኒው ተደረገ። ቀለበት ኒካስረላት በባዶ ቃል እምነታቸውን ኢማጂን። ግን ባይዘ እምነት በዚህ ዓለም ላይ ትልቁ ነገር እምነት ነው። እምነት ማለት በእኔ አንደርስታንዲንግ ያው ባይብልም እንደሚለው የማይታየውን ማመን ነው። ምንም ነገር በሌለበት እንዳለ ማመን፣ እንደሚሆን እንደሚከናወን ማመን ነው። እና ልጁን ታሪኩ ስለማቅ ልጁን የምነግረው ከዛ በዛ መልኩ ተጋቡ። ከተጋቡ በኋላ በቃ በማይታመን መልኩ እሷም የራሷን ስራ ጀምራ እሱም ተጀምሮ ልጁ ተወለደ። አሁን ላይ መካከለኛ ገቢ ካላቸው ሰዎች ተርታ የሚመደቡ ሰዎች ናቸው። ለነገሮች ያለህ እይታ ነው የሚወስነው። እውነት ነው።
ትልቁ ነገር እይታ ነው የሚወስነውና እኔም አሁን በክርስቲያኒዝም ኮንሰፕት ማይተው ከሆነ እኛ አሁን ክራይቴሪያ ብለን የምናስቀምጠው መስፈርት አይደለም። እንኳንስ ቀርቶ ይሄን ያክል ፋይናንስ ይሄን ያክል ገንዘብ አከማችቼ ነው ልጅ መውለድ ያለብኝ ለማለት ቀርቶ እንዴ ጾረስ ታረንኮ እንኳን የለት እንጀራችን ዋው ኦን ዘ ሞመንት አስፋ ዋው ሞመንቷን ብቻ ዋው ግን ከኔ ጀምሮ ሁላችንም ይሄን ህግና ስርዓት አፕላይ ስለማናደርገው ያ ሰው ሐሳብ ልክ ነው ስለሆነ ፕላስ ግን ደግሞ እንደ ራስን ማሳደግ አለብክ። ገባ አሁን አንተና እኔ እንለያያለን። ሚስት አለች ኃላፊነቱ ከፍ ይላል። ልጅ ሲመጣ ደግሞ ልጅን በልጅነቱ መሄድ ባለበት መንገድ መራው ከዛ ዝንፍ አይልም ይላል አረ መጽሐፍ ቅዱስ። አባት መሆን እናት መሆን ታቃለ ግን የኢትዮጵያ ትልቁ ችግር ምን እንደሆነ ልገረ የቤተሰብ ችግር ነው። አሁን ምን ያያቸው መሪዎቻችን አሁን ምን ያያቸው ሀገር የሚያበላሹ የሚጠግሩም ሰዎች የቤተሰብ ውጤቶች ናቸው። አሁን እሷ ቀደም ስታወራ በጣም አንድ የተማርኩት ነገር ቀደም እሷን ኢንተርቪው ሳረጋት አባታችንና እናት አባቶቻችን ሲመክሩን ይሄን አታድርጉ አይደሉም ይሉ መጀመሪያ ምክንያቱን ነው የሚነግሩ። ይሄን ካደረጋችሁ ይሄን ታገኛላችሁ ይሄን ካደረጋችሁ ይሄ ነው የሚመጣው ሲሉ ስላመንንበት ከዛ ሐሳብ መንገር አንወጣም። ግን ይመጣን ሰው ጫት ተቀብላል ሲጋራ ታጨስ ስልክ አትንካ ከምትለው መጽሐፍ ማንበብ ምን አይነት ጥቅም እንዳለው ብታስረዳው ልጅ ወደዛ ይሄዳል። እንደዚህ ያሉ ጥቃቅን የሆኑ ለልጆች የሚገርም መዘጋጀት ካለብን ያንን ነው መዘጋጀት ያለብን። ብር ዳይፐር ምናምን አይደለም ይሄው እኛ ማድገን አላባቴ እኛ ማድገን አልባይ ባይዘይ ደሙ ምን አለ መሰለህ በቃ ትልቁ በቃ የሰው ልጅ በቃ መገንባት አለበት በየማስበው ማንነቱ ላይ ነው። ለምሳሌ አሁን እኔ እናንተ ያደግንበት መንገድ ልክ ይሁንም አይሁንም በሆነ መንገድ ተገንብተናል። አየው የተገነባንበት መንገድ ስትቃኝ የሚጠቅመን ፓርት አለ የማይጠቅመን ፓርት አለ። ገብቷል? ሶ ህፃናት ደግሞ ወደዚህ ምድር ሲመጡ ገና ፒውር ምንም አይነት ማንነት ተሸክመው አይደለም የሚመጡት ሲመጡ። ገብቷል? ሶ ትልቁ ስራ መሰራት ያለበት እዛ ጋር ነው። ገና ማንነታቸው ሳይበረዝ ከነ ሙሉ ማንነታቸው ገና ሲመጡ በተለይ ትልቁ ሰዎች ኮንሰንትሬት መገብቶ ዋጋ መክፈል አለበት በየማስበው ስፒሪቹዋሊቲ ላይ አይ ሲ ምክንያቱም በመንፈሳዊ መንገድ የተገነባ ሰው የዚህ ዓለም ህግና ስርዓት ያስጨንቀው ይሰራል ቢከስርም ይሰራል። ሰው ስለ ላይፍ ጥልቅ የሆነ መረዳት ይኖረዋል። ያ አሁንም ግን ታነባለ አሁንም መጻፎቹ ፍልስፍናዎቹ አሉ ነው ወይስ የለት ተለት ስራዎች አስረው ይዘዋል? ባይ ዘ ወይ ያው እዚህ ጋር የምትሰራው ስራ አለ የመንግስት ፐብሊክ ሴክተር ላይ ትሰራ አለ ደግሞ የግል ስራ አለ መስራት ደግሞ ገብቷል የማይመችበት ሁኔታ አለ። ግንም ቢሆንም ግን አነባለሁ ምጽፋለሁ ማሁን ምጽፋቸው ጽሁፎች አሉ የጻፋቸው ጽሁፎች አሉ። ዋው ያው ያን ያክ የግል ታሪክ ምናምን ማሳተም ትፈልጋለህ? አዎ ማሳተም እፈልጋለሁ ጽፈዋለሁ ሁሉ ነገር በእውነት የራሴ ይታውቻ አሉ በቃ የራሴ ግል ይታለኝ አሰምባታል። አይ አሰምባታል አተሰምባተን ለምን እንደኛ ነው ማበያለባት? አዎ ሲያምቀያም ቀይማ ካይቹ ኤደር መሆን አለባት እንደሌላው ሰው። የግል ስራ ስትለኝ አንዳንድ የግል ስራዎችን እንደምትሰራ ነግረኝ ነበር። ምን ነበር የምትሰራው? ምንድነው ድርጅቱ? ድርጅቱ መርካቲና ይባላል እና መንግሻ ይባላል ጓደኛዬ በባይ ቴክኖሎጂ ነው የተመረቀው። ሶ በዚህ ዲፓርትመንት ሲመረቅ የሆነ ፕሮዳክት ክሬት አድርጓል። ያ ፕሮዳክት ደግሞ ሮና ይባላል። ለምሳሌ አንድ ገበሬ በአመት የሚያመርታቸው ምርቶች አሉ። እነዛን ምርቶች ሚክስ በማድረግ ነው ፕሮዳክቱን ክሬት ያደረገው። ሰው ያ ፕሮዳክት ምርት ነው መድኃኒት ወይም እጽ አይደለም ኢትስ ፕሮዳክት። ለምሳሌ እንደ ሻይ እንደ ቡና አሁን ቡና ምንድን ነው ፕሮዳክት ነው የሚባለው። ገብቷል? ጀስት ላይክ ፉድ ማለት ነው። ሰው ይሄ ሮና የተባለ ፕሮዳክት በኢትዮጵያ አእምሯዊ ንብረት ጽህፈት ቤት የተመዘገበ ነው። የራሱ ላይሰንስ የራሱ ንግድ ፍቃድ አለው። አስፈላጊ የሆኑትን ህግና ፕሪንሲፕል አልፎ የመጣ ፕሮዳክት ነው። በኢትዮጵያ አምራዊ ንብረት ጽህፈት ቤት የተመዘገበ ነው። የራሱ ላይሰንስ አለው። የራሱ ንግድ ፍቃድ አለው። ፕሮዳክት ስሙ ሮና ይባላል። ድርጅቱ ደግሞ መርከብቲና ይባላል። ፕሮዳክት ኦነሩ ጓደኛዬ ነው፣ መንገሻ ነው። ግን እኔ እና እሱ በጋራ ሸራ ያያርግ ነው የምንሰራው ስራውን። ፕሮዳክቱ አሁን እጄ ላይ ያለ ደቡብ ክልል አፋር ክልል አማራ ክልል በአራቱም የኢትዮጵያ ዳይሬክሽኖች ፕሮዳክት ምን እንደሚያደርገው ፕሮዳክቱ የሚያገለግለው ለግፊት ለስኳር
የካልሲየም እና የፎስፎረስ እጥረት ያለባቸው ታውቃለህ? ካልሲየም በጣም ካልሲየም ፎስፎረስ እዛ ስፖርት ለሚሰሩ ሰዎች አይተ ከሆነ አንዳንድ ሰዎች ስፖርት የሚሰሩ ሰዎች አይተሃል፣ ፓውደር ምናምን ይወስዳሉ። ኢፌክት ግን አለው ታውቃለህ? ኢፌክት አለው ፓውደር። ይሄ ግን ምርት ነው፣ ናቹራል ነው። ይሄ በጀኔቲካል ኢንጂነሪንግ ምናምን ሆነ አይደለም፣ ሚክስ ተደርጎ ነው። በባዮቴክኖሎጂ ቴክኖሎጂውን ተጠቅሞ ነው ክሬት ያደረገው እሱ። ስኳር ለደም ግፊት፣ ስፖርት ለሚሰሩ ለህፃናት፣ ለሚያድጉ ህፃናት ፍቃድ ከሚሰጠው አካል ወስዶ፣ ለምሳሌ ኢትዮጵያ ውስጥ የሆነ አሜሪካን ውስጥ ላይክ ኤፍዲኤ ነው ምናምን የሚባል ካምፓኒ አለ፣ ፌዴራል ድራግ ምናምን አሶሽን ይባላል። እሱ ያጸድቃል። እኛ ሀገርም ያሉ ይመስለኛል፣ አይተውታል እነሱ አልፏል። እሱ የእሱ ፕሮዳክት እንደሆነ ነው። ግን እንደ ኤፍዲኤ አይነት አለ፣ ፌዴራል ድራግ አሶሽን አይነት ነገር ምንድን ነው ያዩና አይተው ምናምን ነገር ይሄ አይጎዳም መጠቀም አለባቸው። አንድ ፕሮዳክት ለመባል የሚጠበቅበትን ክራይቴሪያዎች አልፎ የመጣ ፕሮዳክት። በጣም አሪፍ። ትጠቀመዋለህ አንተ? ኦፍኮርስ። ዋው ቼንጅ አለው። ደስ የሚል ቃና አለው። የሚወሰደው ጀስት ላይክ እንደ እንትን ነው። ለምሳሌ ውሃ ይፈላና ቀጠፍ አድርገህ ሻይ እንጠጣለን አይደል? በቃ በቀጠፉ ምትክ ይሄኛውን ማድረግ ነው። ኢነርጀቲክ ማድረግ ነው። ኢነርጀቲክ ያደርጋል። በጣም ኢነርጀቲክ። እኔ አድርጌዋለሁ፣ ሞክሬዋለሁ። እና በጣም ኢትዮጵያ ውስጥ እየሸጥ ነው ያለ ነው። ግን ፕሮዳክቱን አለም አያውቀውም። ስለዚህ ያው ዓለም ቢያውቀው ቢጠቀመው ኢትስ በጣም አስገራሚ የሆነ ፕሮዳክት ነው። ሮና ይባላል፣ መርከብ ቲና ይባላል ደግሞ ድርጅቱ ስም። ሶ ፕሮዳክቱ እጃችን ላይ ነው ያለው በአራቱም የኢትዮጵያ። ሶ የሚፈልጉ ሰዎች ካሉ በየትኛው ስልክ ይደውሉ? የሚፈልጉ ሰዎች ካሉ ፕሮዳክቱ እጄ ላይ ያለ በ0939852180 በመደወል ፕሮዳክቱን ደሊቨር ማድረግ እንችላለን። በስተመጨረሻ ማለት የምትፈልጉት ያላላችሁት ነገር ካለ ብትሉ? እኔ በስተ መጨረሻ ማለት ፈልገው ነገር ያኔ ጥር 19 ያልነበር ሰርጋችን በሚገርም ሁኔታ ፕሮግራሙ ላይ ተገኝቶ ከሀስከፕ ያሳለፍነውን የሰርጋችንን ሴርሞኒ እየቀረጸ በጣም ሰው እንዲማርበት የማህበረሰቡን ካልቸር እና ማንነት ኢንትሮዲውስ የሚያደርግ ልጅ ነበረ። በራሱ ዩቲዩብ ቻናል ከድራያ ቲቪ ይባላል። በጣም ሳላመሰግነው የማላልፈው ልጅ ማለት ነው። ሰው የእኛን ታሪክ ሰዎች እንዲማሩበት ከእኛ ኤክስፒሪየንስ እንዲወስዱ ገብተዋል አይደለ? በጣም ትልቅ ሚና የተጫወተ ልጅ ነበረ። ከድራያ ቲዩብ ይባላል። ባይ ዘ ወይ ከድራያ ዩቲዩብ ላይ ገብተው ሰዎች ራሱ የኛን የሰርግ ቪዲዮ ማየት ይችላሉ። የእሱ ዩቲዩብ ላይ ከድራያ ዩቲዩብ ብለው ገብተው ፉል ያለ ቪዲዮ ሆል ቪዲዮ እዛ ላይ ሎድ ተደርጓል። እዛ ላይ ማየት ይችላሉ። የኛ ዩቲዩብ ቻናል ዘቦራያ ዩቲዩብ አለ ደግሞ። የኛ ታይ በማዘር ስም የከፈትኩት ዩቲዩብ ቻናል አለ። ምን የሚል ዘቦራያ ዩቲዩብ? ዘቦራያ? አዎ ዘቦራያ፣ ዘቦራያ፣ ዘቦራያ ዩቲዩብ። እሺ ዩቲዩብ ቻናል ያው እዛ ላይ ማየት ይችላሉ። እና ከድራያ ዩቲዩብ በጣም የማደንቀው ልጅ ነው። ለመሰለ በእያንዳንዱ ኢንቫይሮንመንት ላይ ይሄድ የማህበረሰቡን ያመጋገብ ካልቸር ያለባበስ ገብቷል። ይሄ ማንነትን ማስተዋወቅ የራያን ካልቸር እና አይደንቲቲ ልጁ ባይዘ ወይ ራሱን በዛ ልክ ዲተርማይን የሚያደርግ ልጅ የሚወስድ ሊሚት የሚያደርግ ልጅ አይደለም። ምን አይነት ህልም አለው መሰለ ወደ ሌላ ኤሪያዎችን በመሄድ የሌሎች ማህበረሰብ የባህል ያመጋገብ፣ የሰርግ እያንዳንዱን ካልቸር እና ማንነትን ማስተዋወቅ ይፈልጋል። እሱን ሳላመሰግን አላልፍም። ከልብ ያመሰግናሉ። ከድራያ ሌላ ምንም አይደለም የምጨምረው ነገር። እንግዲህ ይህን ሁሉ ላደረገልን ለልዑል እግዚአብሔር ምስጋና ይገባል። ለቤተሰቦቻችን፣ አንተም እዚህ እንግዳ ስላደረግከን ስለጠራህን አመሰግናለን። ያ ቀጣይ ፕሮግራማችን የሚሆነው እንግዲህ አንቺ አዲስ አበባ መጥተሽ ቤታችሁ ቡና አፍልታችሁ በእርግጠኝነት ነው መሆን ያለበት። እንሰራችኋለን በእርግጠኝነት። አንቺ እዚህ ሙፎን አድርገሽ ነገር ሁሉ ተስተካክሎ እኛ መያዝ ያለብን ይዘን ዳቦም ሻይ ቡናም በግም ይሁን ምንም ሄደን ቤታችሁ ያደርሰን እግዚአብሔር አምላክ ይርዳን ነው። ግን እናንተ በጣም ለብዙ ወጣቶች አርያ የሚሆን ታሪክ ነው ያላችሁ። እኔ በግሌ በጣም ተደስቻለሁ በእናንተ ታሪክ። በጣም ተምሬያለሁ፣ በጣም ተነቃቅቻለሁ፣ ስቄያለሁ። ብዙ ሰዎችም ደግሞ ተደስተዋል፣ ብዙ ነገር ተምረዋል። እና ልፋት መሬት ላይ አልወደቀም። እንኳንም ተሰቃየ፣ እንኳንም ለፋ፣ እንኳንም ተንከራተት 9 ዓመት ያ ነው ታሪኩን በጣም ያሳመረው። አንቺም ደግሞ በጣም ጥበበኛ ሴት ሆነሽ መቅደም ባለበት ሰዓት የሚቀድመውን ነገር አስቀድመሽ ቤተሰቦችሽን ሳታስከፊ ስራሽን፣ ትምህርትሽን ጨርሰሽ ስራሽን ይዘሽ ልክ አንዲት ምርጥ ኢትዮጵያዊ ማድረግ ያለባትን ነገር ስላደረግሽ ነው እግዚአብሔርም
ህይወትም ያከበሩሽና ሁለታችሁም ደግሞ አብራችሁ አድርጋችሁ በልጽጋችሁ ልጆች ወልዳችሁ እንደተባለው ወይ ያንቺ አራት ልጅ ወይ እሱ ሁለትሽ ወይ እግዚአብሔር የፈለገው አንድም ሁለትም ልጅ ሊሆን ይችላል፣ ሶስትም ሊሆን ይችላል፣ አስርም ሊሆን ይችላል። ማንንም ያቅም ያ ሁሉ ደግሞ አልፎ ወደፊት ምናልባት ከብዙ አመት በኋላ ይሄን ቪዲዮ ልናየው እንችላለን። ለሁሉ እግዚአብሔር አምላክ ሁላችንም እንደዚህ ያለ ትዳርና ማረግ ያብቃን። በዚህ አጋጣሚ የተጋባችሁት ደግሞ ቤተክርስቲያን ስርዓት ነው፣ በቅዱስ ቁርባን የተጋባችሁት። እሱ ነገር በራሱ ደግሞ በጣም ደስ የሚልና የሚያነቃቃ ነው። እነሱን ተመልክታችሁ ደግሞ ያላገባችሁ ሰዎች ካላችሁ ለምትወዱት ሰው እስከ መጨረሻው የደም ጠብታ ዋጋ ከፈሉ ከእግዚአብሔር ቀጥሎ። ሴቶች ከሆናችሁ ደግሞ በብልሃት የሚወዷችሁን ሰው ፈትኑት። ለእግዚአብሔር እድል እየሰጣችሁ እግዚአብሔር አምላክ አንተ ያልከው ሰው ከሆነ ይመጣል ብላችሁ ሳትቸኩሉ ለእግዚአብሔር እድል ስጡትና በጣም ከተባረኩት ከተመረጡት ከጥቂት ሰዎች የትዳር ጎራ መካከል እግዚአብሔር አምላክ ያስገባቸዋል። ስለተከታተላችሁን በጥያቄያችሁ መሰረት እነሱን እዚህ አምጥተናቸዋል። ከልብ አድርገን እናንተን እናመሰግናለን። አዲስ ሰዎች ካላችሁ ሰብስክራይብ አድርጉ። ሁል ጊዜ እንደዚህ የሚያስተምሩ የሚያስደስቱ በጎ የሆኑ ታሪኮችን ወደ እናንተ እናቀርባለን። እናንተንም ከልብ አድርጌ ነው የማመሰግነው። እግዚአብሔርንም ከልብ አድርጌ አመሰግናለሁ። በቀጣይ ቪዲዮ በእርግጠኝነት እንገናኛለን። ቸር ሰንብቱ። ቴንክ ዩ ሶ ማች።